ይህን ቆብ ፀሐይ እንዳይመታ አይደለም የለበስኩት ክርስቶስ በድንግልና ኖረና ምን አደረገ እሾ አክሊል አደራደርግ እነኮሳት በድንግልና ይኖሩና የሸዋ ክሊሉ ምሳሌ የሚሆን ቆብ ያደርጋሉ ይሄ ቀሚሱ ክርስቶስ በለታርብ የለበሰውን ቀሚስ ነው የሚያመለክተው ቢቻለኝስ ለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ እንደተናገረ የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም የለም ሁሉ በየደረጃው ሰክሯ ነው ያለሁን ረፍት ውስጥ ነው በየመስኩ በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው እኔ እኮ መጸለይ ይፈልጋለሁ በእውነት በጣም ነው የምፈልገው ግን አልችልም ሳምንት እንደ ጸለይኩ በቃ ያቋርጠኛል የሆነ ነገር እኔ አላውቅም እኔ እኮ መጾም በጣም ነው የምፈልገው ይላል ብላችሁ አታው አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላቸዋል የዛሬ ላርግና ድግም አይደግመኝ ከዛ ደግሞ ያ ደግሞ ምን ያደርጋል ትዝታ ይጥል ባል ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝ ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ነው ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኳ አልጸደቁበትም ሶስት ሰዓት አብሮት የዋለው ወንበዴ ግን እነዚያ በአርባ ዓመት ያልተጠቀሙትን እሱ ሶስት ሰዓት ተጠቅሞ ነው የጸደቅ ከተጠቀምክበት ከሶስት መቶ ዓመት ጅልነት የሦስት ሰዓት ብልህነት ይሻል በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል አንዳንድ ሰዎች እንደውም ምሎ ይናገራሉ አይሁድ ክርስቶስን የሰቀን መስሏቸው ሌላ ሰው ውቅ ሰቀሉ ይላሉ ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው ማይክሮችፕስ ሰው የ666 የሰይጣኒዝም ነው እያለ ሰው አሁን መከራውን እያየ ነው ሐሳዊ መሲ ግን አልመጣም በዚህ እርግጠኛ እንድትሆኑ እፈልጋለሁ ሐሳዊ መሲ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም ማይክሮችፕስ በመቅበር አይደለም ነው ይነግርህ አለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው ማባከን ዘንድሮ አንተ ከተሾም ከአንተን ታድንቀሃለች በእውነቱ እንደዚህ ያለ መንግስት አይተን አናውቅም የዛሬ ሶስት ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር እንደዚህ ያለ በፀሐይ መንግስት መጥቶል እንደ ነፋሱ ነው ይቻለ ማለት እግዚአብሔር ራሱ እግዚአብሔርን እንደሚያውቅ ብቻ ታውቃለህ እንጂ ስለ እግዚአብሔር አውቆ የጨረሰ ፍጡር አልነበረም የለም ሊኖርም አይችልም በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ እየተከበራችሁ አባቶቻችን ካህናት ወንድሞቻችን ዲያቆናት የእግዚአብሔር ቤተሰቦች የምትሆኑ ሁላችሁ ክርስቶስ ተንፃ አሰሮ ለሰይጣን ሰላም ኮነ ቃሉ ሲፈታ ምን ማለት ነው ክርስቶስ ከሙታን ተለይቶ ተነሳ የተነሳውም በአብይ ኃይል ወስልጣን በታላቅ ጌትነትና ስልጣን ተነሳ አሰሮ ለሰይጣን ሰይጣንንም በመስቀሉ ኃይል አሰረው አጋዞ ለአዳም አዳምንም ከነበረበት ባርነት የሞትን መዝጊያ ሰብሮ ነፃ አወጣው ሰላም ሚዝ የስ ኮነ ሰላም እንግዲህ ክርስቶስ ከተነሳልን ፍስሀ ደስታ አንድነት ፍቅር ሰላም ሆኖልናል የሚል ነው እንግዲህ በመጀመሪያው በቅዱሳን ሐዋርያት ዘመን ጀምሮ የሐዋርያት ዘመን የሚባለው እስከ መቶ ዓመተ ምረት ጀምሮ ያለውና እስከ መቶ ሁለት ሊዘልቅ ይችላል እነዚህ ይሄ ዘመን ሐዋርያት ይባላል ከዚያ በኋላ ሐዋርያውያን አበው የሚባለው ደግሞ ወይም አፖስቶሊክ ፋዘርስ የሚባሉት ከነሱ ቀጥለው ያለው ዘመን ሐዋርያውያን አበው የነሱ ዘመን ይባላል እና በሐዋርያት ዘመን ጀምሮ በሐዋርያን አበውና በሊቃውንት በሰማይታትም ዘመን ክርስቲያኖች የታቸ መድኃኒታችን ኢየሱስ ክርስቶስ ከተነሳበት ጀምሮ እስከ ሀምሳኛው ቀን ድረስ እንደምን አደራችሁ አይባባሉም ሰላምታቸው ምንድን ነው ክርስቶስ ከሙታን ተለይቶ ተነሳ ሰላማችን እርሱ ስለሆነ ይሄ ነው የሚደረገው ማለት ነው እና እኛም አሁን በቅድስት ቤተ ክርስቲያናችን ስርዓት ሀምሳውን ቀን እንዲህ ነው የምንቆየው ማለት ነው የነገራችን ሁሉ መሰረት የመድህን ያለም ትንሣኤ ስለሆነ የእኛን ህማም የእኛን መከራ ተቀብሎ የእሱን ሰላም ለእኛ የሰጠን ጌታችን ኢየሱስ ክርስቶስ ስሙ የተመሰገነ ይሁን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን እንኳን ደህና መጣችሁ እንኳን አደረሳችሁም ጭምር ባለን አጭር ጊዜ የምንማማረው ተንስሁ ንሁር እምዜየ በሚል ነው በአማረኛ ሲተረጎም ተነሱ ከዚህ እንሂድ የሚል ነው እስኪ በሉ ተነሱ ከዚህ እንሂድ ድገሙት ተነሱ ከዚህ ምንንበል ጨምሩ ተነሱ ከዚህ ምንንበል እንበል እንሂድ በቅዱስ መጽሐፍ ያለቃል ነው ዮሐንስ ወንጌል ምዕራፍ 14 ቁጥር አንድ ላይ ያለቃል ነው ቃሉን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው ይህንን የተናገረው የጸሎት ሐሙስለት ማታ አርብ ሊሰቀል ሐሙስ ማታ ለደቀ መዛሙርቱ የተናገረው ኃይለ ቃል ነው የጸሎት ሐሙስ ጌታችን ኢየሱስ ክርስቶስ በአትክልት ቦታ ሆኖ ረጅም ጸሎት ስለ አባቴ ይቺ ጽዋ ከኔ ትለፍ እያለ በእኛ ተገብቶ መከራ የማይገባው ሆኖ ሳለ ነገር ግን በአዳም ተገብቶ ለአዳም የሚገባውን ሁሉ ሆኗል አዳም የ ቶ ዘመን መከራ ይለፍልኝ እባክህን የሞት ጽዋ አሳልፍልኝ እያለ የሚሉ ጩኸውን ጩኸት ክርስቶስ በአዳም ተገብቶ አቅርቦለታል እና ከዚህ የተነሳ ይቺ ጽዋ ከኔ ትለፍ ሲል ይቺ የሞት የመከራ ጽዋ ከልጆቼ እኔን ከሚያምኑ ሁሉ ይለፍላቸው ብሎ የሞትን ጽዋ አሳልፎልናል ማለት ነው እና መፍራት የማይገባው ሞት ለሱ ምኑም አይደለም አራት ቀን ሞት ነፍሱን ከስጋው የለየውን የፈረሰውን የበሰበሰውን ስጋ ከመቃብራፍ እየመነጠቀ በቃሉ ብቻ ማውጣት የሚቻለው ትንሣኤና ህይወት የህይወት ብርሃን የሞት ጨለማ ሊቀርበው የማይችል በዘላለም ጌትነቱ ሲያበራ የሚኖር እውነተኛ ብርሃን ነው ክርስቶስ የሞትና የሲኦል ጨለማ በእርሱ ዘንድ ከቶ የለም ስለዚህ እንደዚያ ሆኖ ሳለ ለምን ፈራ ብለን ብንጸልይ ብናስብ ሰው መሆኑን ለማሳወቅ በትክክል ምታት እንዳላደለ ለማጠየቅ በእኛ ተገብቶም እኛም ደግሞ መከራ ሲመጣብን ደፍረን ማን ይነካናል ማለት ሳይሆን ወደ ሰማይ አባታችን መጸለይ እንዲገባ ለማስተማር የጸሎትን ጥቅም ለማሳየት እየጸለይ ያሳይቶናል እና ያንን ረጅም ሰዓት ስለጸለየ የጸሎት ሙስ ሐሙስ ትባላለች ወይም ደግሞ ቅድስት ሙስ የፋሲካ ሙስ ሆሊ ፓስካል ትባላለች የፋሲካ ሙስ ቅድስት ፋሲካ ተብላም ትጠራለች የአይሁድን ፋሲካ ሽሮ እርሱ በጉን መጀመሪያ ከበሉ በኋላ የፋሲካውን በክ የማቴዎስ ወንጌል ምራፍ 26 ቁጥር 26 እንደምንመለከተው ከዚያ በኋላ እርሱ ህብስቱን አንስቶ ቆርሶ ይህ ስጋዬ ነው ደሙን አንስቶ ደግሞ ይህ የኔ ደም ነው የአዲስ ኪዳን ደም ይሄ ነው እንግዲህ በግ አይሰዋም አያስፈልግም ያለምን ኃጢአት የሚያስወግደው የእግዚአብሔር በግ እንሆ ብሎ ዮሐንስ መጥምቅ እንደመሰከረለት ይሳቅ አስቀድሞ በወሬዘ ፍጥረት ምዕራፍ 22 ላይ አባቱ ሊሰዋው ወደ ተራራ ይዞት ሲሄድ አባቴ የመስይቱ በግ ወዴት ነው ብሎ ጠይቆ ነበረ ያንን መልስ ለመመለስ ነው ክርስቶስ የመጣ ይስቅ ለጊዜው የምናርደው በግ የትኛው ነው እያለ ነው በምስቲር ግን አለምን የሚያድናው በግ ማነው ብሎ ነበር የጠየቀው ስለዚህ ያ በግ ልጅ የመስዋይቱን በግ እግዚአብሔር ያዘጋጃል በጎስ ያምር እግዚአብሔር ወልደ ብሎት ነበረ ከዚያ በኋላ ዮሐንስ መጥምቅ የይስቅን ጥያቄ እነሆ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ብሎ ወደ ክርስቶስ ጠቁሞ አሳይቷል ጌታችን ኢየሱስ ክርስቶስ በሚጠመቅበትም ጊዜ መንፈስ ቅዱስ ወርዶ በራሱ ላይ ከተቀመጠባቸው በጣም ብዙ ምስጢር ነው ያለው የዚህ ትርጉም አንዱ እውነተኛው በግ ለአብ መስዋይት የሚሆነው እውነተኛው በግ ይሄ ነው ብሎ በጣት ጠቁሞ እንደመሰይል እስራኤል እንግዲህ መስዋይታችሁ በግ አይደለም እናንተ መስዋይት እያቀረባችሁ እሳት ከሰማይ እየወረደ የሚበላው በግ እንግዲህ የለም በዘላለም መንፈስ ራሱን መስዋይት አድርጎ አሳረገ ብሎ ቅዱስ ጳውሎስ ኅብራ ዘጠኝ ላይ እንደነገረን ስለዚህ ክርስቶስ ራሱን መስዋዕት አድርጎ ባቀረበ ጊዜ እሳት ከሰማይ አልወረደም ለምን የእሱ መስዋዕት በመንፈስ ቅዱስ እሳትነት የሚያደርግ እንጂ ምድራዊ እሳት የሚያሳርገው ስላልሆነ ነው ራቁቱና የተሰቀለ ለምን እሱ ምድራዊ ሊቀ ካህናት አይደለምና የሊቀ ካህናት ልብስ መልበስ አያስፈልገውም እሱ ያለምን ኃጢአት አንድ ጊዜ ራሱን መስዋዕት አድርጎ አቅርቦ የደመሰሰ እውነተኛ ሊቀ ካይናት ስለሆነ ያንም መልበስ አላስፈልገውም እና ያ በግ ክርስቶስ ነበር ይሄ በግ ነው እውነተኛው መስዋይት እንግዲህ ይሄ ነው የአዲስ ኪዳን በግ ብሎ መስዋይቱን አሳልፎ የነሱን የራሱን ስጋ የራሱን ደም ተክቶልናል እንግዲህ በኋላ እንደምታውቁት እስራኤልን ወደ ሰባት ዓመት ወይም 36 ዓመት ከሰባት ወር ጠብቋቸዋል ይመለሱ እንደሆነ ብሎ እንዳልተመለሱ በተመለከተ ጊዜ ናሁ የታደግ ለክሙ ሀገረ ክሙ በድ እነ ሀገራችሁ ምድረ በዳ ይሆናል መቅደሳችሁ ይፈታል ብሎ የማቴዎስ ወንጌል ምራፍ 23 ላይ እንደነገራቸው ባልተመለሱ ጊዜ በቲቶ በታሪክ መጽሐፍ እናንተ ለእናንተ ቅርብ በሆኑ በመሆኑ መጽሐፍት ቲቶ ይባላል በእንግሊዝኛ ምንጮች ስታነቡት በእኛ በአማርኛ ሲተረጎም ጥጦስ የሚባለው ንጉስ ሮማዊ ነው እሱ ወታደሮቹን ልኮ መቅደሱን አፍርሶ እስራኤልንም ወደ ሮም በሰብ ዓመተ ማርኮ ወስዷቸዋል ያን ያደረገበት እግዚአብሔር አንደኛ የደሙ በቀል ነው ደሙ እንኳን በኛ በልጅ ልጃችን ይሁን ብለው ቀልደው ነበር የክርስቶስ ደም ደግሞ በከንቱ ፈሶ የሚቀር አይደለም ሁለተኛ ያን መቅደስ ባያፈርስባቸው ኑሮ በግ እያረዱ መስዋይት እየሰዉ እንደ ቀድሞው መስዋይቱ አላለፈም እያሉ ይቀልዱ ነበረ ስለዚህ መስዋይታችሁ አልፏል እንግዲህ እኔ መስዋት ትክክለኛው እኔ እኔ ስለሆን ከዚህ በኋላ በግ መሰዋት አትችሉ ማለትና መቅደሱን አፈረሰባቸው ይሄው ዛሬ ይሳለቁበት ከነበረው በግ እየሰዉ ወይፈን እያረዱ በሬ እያረዱ በክርስቶስ መቀለድ ስለማይችሉ መቅደሳቸው ዛሬ ድረስ መስጊድ ነው ታውቃላችሁ አይደለም አላስቃ የሚባለው መስጊድ መስጊድ ነው ያለው ከእስራኤል ውስጥ ያለው አሁን የድሮ መቅደስ ያን ያደረገበት ከዚያ በኋላ እኳን ተመልሰው መቅደሱን የመስራት ሀሳብ እቅድ እንዳይኖራቸው በጣም ብዙ ዓመት ስንት ሊሆን ይችላል አንድ ሺ ስምንት መቶ አካባቢ እስራኤልን በዝሮት ያኖራቸው በጀርመን በአውሮፓ ሲሰቃዩ ሂትለር እንደ ሳት ሲጠብሳቸው እንዲኖሩ አድርጓቸዋል መጨረሻ ሁለተኛው የዓለም ጦርነት በኋላ ነው እንግዲህ ተሰብስበው አሁን ስልሳ ዓመት ያልሞላው መንግስት ነው ያላቸው አሁን መቅደሱን እንስራ እንስራ እያሉ ይፋጃል ሀሳዊ መሲ ሲመጣ ግን መቅደስ ያቆማሉ ውይ የሐሰቱ ክርስቶስ በመጣ ጊዜ መቅደስ ሰርቶ እውነተኛውን ኔ ብሎ ሁሉን ክርስቶስ ያደረገውን ነገር ሁሉ እያስመሰለ ያደርጋል አልመጣም ግን አይዟችሁ ሀሳዊ መሲ ሲመጣ እንደዚህ ብሎ አይደለም የሚመጣው አሁን ሰው ሁሉ ማይክሮችፕስ እሷን ራሱ አሁን ሰው የስድስት ልሳ ስድስት የሰይጣኒዝም ነው እያለ ሰው አሁን እያየ ነው መንገድ ጠራጊ ሊሆን ይችላል መንገድ ጥራጊ ሊሆን ይችላል ሰዎቹ ያንን አቅደው ሰይጣንን እያመለኩ እያደረጉት ይችላል ሀሳዊ መሲ ግን አልመጣም በዚህ እርግጠኛ እንድትሆኑ እፈልጋለሁ ሀሳዊ መሲ ሲመጣ በድብቅ በኮምፒውተር አደራጅቶ ምናምን አይደለም ማይክሮቺፕስ በመቅበር አይደለም በአማርኛ ነው የሚነግርህ በአማርኛ ማለት በራስ በምታውቀው ቋንቋ ማለት ነው የሚነግረ ኦሮሞም ኮንክ በኦሮምኛ ከቻልክ ማለት ነው ትግረኛ ምችል ከሆነ ትግርኛ ሶማሌ በቃ ሌላው ጀርመን በምትሰማው ቋንቋ እኔ ክርስቶስ ነኝ ታምናለህ አታምንም ብሎ ነግሮህ ነግሮህ አዎ ካልክ እዚህ ላይ ይቀርጸዋል ግንባርህ ላይ መጽሐፈ ምሳሌ ላይ እንደተጻፈ ልጀ ሆይ ከሁሉ አስቀድመ ምንህን ስጠኝ ነው ያለ እግዚአብሔር ልብ ልብህን ስጠኝ ይላል ልብ የምትባለው ልብ ምን ይመስላችኋል አሁን ልብን ስጠኝ ልብን ስጠኝ ሲል ምን ማለት ይመስላቸዋል አሁን ይችን ይችን ከረጢቷን እችን እንደዚህ ያለችውን እችን የሆነች ነገር ድቡልቡል የሆነችን ቀኝ ሰጭ ግራ ሰጭ ያላትን እ ብረድ ሰርኩሌሽን የሚካሄድባትን አደለም እሷን ነው እንዴ ልብን ስጠይ ሲል አሁን ስጠይ እሷን ከረጢቷን ብሎ ነው እግዚአብሔር አደለም ልብ የሚባለው ነፍስ ነው ነፍስ ናት ልብ የምትባለው ስለዚህ ሰው የሚያስበው እዚህ ነው በዚህ ነው የሚያስበው ግን የምታስበው ነፍስ ናት አሁን አንዳንድ ጊዜ መቼስ እኔ ሳይንስ ብዙ አልሄድኩበትም ሳይሆን አልተማርኩም እናንተ ታስረዱኛላችሁ ግን አሁን አንዳንድ ጊዜ ያስቀኛል ኔ ሰው የሚያስበው ብሬኑ ነው እንጂ ነፍስ አታስብ ነፍስ የሚባል ነገር የለም እያሉነ ነው ሰዎች ሰው ብሬን ሰውየው ከሞተ በኋላ ለምድ የማያስበው? ያስባል ማሰብ ይችላል አያስብም ምክንያቱም ለማሰብ ደም ያስፈልገዋል ሰው እንደሞተው ወዲያው የደም ዝውውሩ ይቆማል ለምድ የሚቆመው ይሄ ሰው የሚያስበው በዚህ አይደለም በነፍሱ ነው የሚያስበው ግን ነፍስ ሀሳቧን የምታዘጋጅበት ቦታዋ ይሄ ነው ሰው ሲያስብ ራሱን የሚያመውም ለዚያ ነው ሀሳቧን የምታደራጅበት የምትቀምርበት ቦታዋ ይሄ ነው የምታስበው ግን ነፍስ ናት ከዚያ በኋላ እሷ ከወጣች በኋላ ቀፎ ማለት ነው በቃ ሲም የወጣበት ስልክ ምንም ማድረግ እንደማይችል ማለት ወይም ደግሞ ሶፍትዌር የሌለው ነገር ምንም እንደማይሰራ በቃ ነፍሱ ከወጣች ይሄ እንትን ነው ቀፎ ነው ምንም አይሰራም ዝም ብሎ ይቀመጣል ማለት ለደም ህይወት የምትሆነው ነፍስም ስለሆነች እሷ ከወጣች ሰው ከሞተ በኋላ እጁ ንግሩን ብትቆርጡት ሊደም አይችልም ነፍሱ የለችማ እና ልብህን ስጠኝ ሲል ልብ በሉ ልብህን ስጠኝ ሲል ውሳጣዊ አይምሮህን ስጠኝ ሀሳብህን ለእኔ አድርገው ነፍስህን ለእኔ ያስረክብ ማለቱ ነው እግዚአብሔር አሁን ግንባር ላይ ስድስት ስልሳ ስድስት ብሎ የሚያጽፈው ለምን ይመስላቸዋል አይምሮህ ለእኔ ምንበል ነው አስረክብ ማለት ነው አምልኮት እግዚአብሔር ማለት ተግባርና ኢንቴንሽን ነው እውነት አሰብ ሳብ ነው ነው አሁን አንዳንድ ጊዜ እኔ ለመቤታችን ብሰግድና ለእግዚአብሔር ብሰግድ ለመቤታችን ብሰግድና ለእግዚአብሔር ብሰግድ ወይም እኔን አባታችን ጫማቸውን ብስማቸው ለምሳሌ ጫማቸውን ብስማቸው ይሄ ሰውዬ አባን ያመልካል ሊል ይችላል የሆነ ሞኝ ሰው ማለት ነው እውነት አሰብ ይላል ረ ትላላችሁ እናንተ ትላላችሁ አባን ነው የሚያመልከው በቃ የአባ ኪዳን አምላክ እኔ አባ ናቸው ልቱ ሊል ነው ማለት ነው ግን ስሰግድላቸው ውሳጣዊ ሀሳቤ ምን እያልኩ ነው ነው አባቴ ትልቅ አባት ነ ብዬ እያከበርኳቸው ነው ማለት ነው እንጂ አምላኬ እያልኳቸው ነው ልብ ነው የሚወስነው ሁሉንም ነገር አንዳንድ ሰው ሰምታችሁ ታውቀዋላች ሚስቱን አንቺ እኮ ህይወት ነሽ ይችላታል ህይወቴ ነሽ ሲላት የዮሐንስ ወኝ 11 ቁጥር 25 ላይ ትንሣኤና ህይወት ነኝ እኔ ነኝ ይላል ክርስቶስ አሁን አንቺ ክርስቶስ የነሽ ነው እያላት ነው እንዴ በፍጹም አይደለም የምታስብልሽ ነሽ እያላት ነው ማለት ነው በቃ እንድኖር የምታደርግ ነሽ ማለቱ ነው ስለዚህ የሚወሰነው በህሊና ከተማነት ነው የሚወሰነው እና እዚህ ላይ 6 ስልሳ 6 ሳስድስት የሚያስቀርጽበት ምክ አይምሮዬን አስረክብ ያለው በለኝ ነው ያን ይጠይቅና ፈቃደኛ ስትሆን እዚህ ላይ ትቀረጽ ካልተቀረጽ መገበያየት አትችልም እንዲያትልም ብሎ ይቆጣጠረሃል ነው ስሙ ያልተጻፍበት እንዳይገበያዩ ሁሉ በቁጥር ሲያደርጉት ያአሁኑ አይምሮን ለመቆጣጠር መረጃ ለመሰብሰብ ማይክሮችፕስ የሚቀብሩበት ምክንያት በአይምሮ የምታስበውን ነገር እያሰቡ ሰውን ለመቆጣጠር ነው ታውቃላችሁ አሁን ሰው በዩቲዩብ በጉግል በፌስቡክ የፖለቲካ ስራ እንደሚሰራበት ታውቃላችሁ አይደል አታውቁም ታውቃላችሁ አሁን አብዛኛው ሰው አብዛኛው ሰው ዘፈን የሚወድ ሰው ካለ የሚወዳደረው የፖለቲካ ፓርቲ ምን ሊል ይችላል የዚያን ከተማ ህዝብ ምርጫ ሲቀሰቅስ ሀያ አራት ሰዓት የሚጨፍሩ ጭፈራ ቤቶችን እንፈቅዳለን ሊል ይችላል ምክንያቱም የዚህ አካባቢ ሰው እንደሚዘፍን ምን ሰብስቧል መረጃ ሰብስበዋል ማለት ነው ከኢንተርኔት ይሰበስብና ከዛ ፖለቲካ ይጠቀማል አሁን አሁን የሚቀበረው ማይክሮቺፕስ ሰዎች ምንድነው ሀሳባቸው ዝንባሌያቸው ምንድነው ብሎ አይምሯቸውን ተቆጣጥሮ የፖለቲካ አቲቱዳቸውን አስቦ አውቆ ከዛ በኋላ የአስተዳደር ጎዳናቸውን ለመቅረዝና ሰውን ለመዘወር ነው ከዚህ በኋላ እንትን እንዴት እንደሚጫወቱብን በደንብ አድርጋችሁ ታውቁታላችሁ እናንተ እናንተ ስለምታውቁት እናንተ ብታስረዱ ይሻላል ስለዚህ የእግዚአብሔር ቤተሰዎች ጌታችን ኢየሱስ ክርስቶስ ሀሳዊ መሲ ሲመጣ ብቻ መቅደስ ይቆማል እንጂ አሁን መቅደስ እንደማይቆም አስተምሮና እናያን ጊዜ የሀዲስ ኪዳን ደም እኔ ነኝ ፋሲካውን እኔ ብሎ አስተምሮ ይሄንን ከነገራቸው በኋላ ጸሎትን አስተማረ ቁርባንን ሠራ ረጅም ጊዜ ጸለየ ይሄንን ከዮሐንስ ወንጌል ምራፍ 13 እስከ ምዕራፍ 17 ያለውን ሙሉን የጸሎታ ሙስለት ነው ያስተማረው ስለ ፋሲካው ሐሙስ እየነገርኳቸው ነው አሁን ፋሲካችን ኢየሱስ ክርስቶስ ነው አንደኛ ቆሮንቶስ መራፍ 5 ቁጥር ሰባት ላይ እንደተጻፈ ፋሲካችን ክርስቶስ ታርዷልና እንዳለ ቅዱስ ጳውሎስ አሁን ፋሲካ ክርስቶስ ነው ተደጋጋሚ በብዙ መምራን ሰምታችኋል ፋሲካ በብራይስቱ ቋንቋ ፔሳህ ነው የሚባለው መሻገር ማለት ነው ማለፍ ማለት ነው ስለዚህ ክርስቶስ ከሞት ወደ ህይወት ስላሻገረን ፋሲካ ተብሎ ይጠራል ማለት ነው ከሞት ወደ ህይወት ከባርነት ወደ ነጻነት ከሐሳር ወደ ክብር ከጉስቁልና ወደ ብርሃን ህይወት ያሻገረን እርሱ ስለሆነ ነው መሻገሪያችን ክርስቶስ ነው አሻጋሪ መሻገሪያ ራሱ ወደባችንም ኢየሱስ ክርስቶስ ነው ቤተ ክርስቲያን ለዚህ ነው ጧት ጧት ኪዳን ስታደርስ ዘኮንከነ መርሶ ህይወት ሙስና መርሶ ህይወት ሙስና ከጥፋት አድነህ የህይወት ወደብ የሆንከን አንተ ለዚህ ነው አሁን እንግዲህ መርከበኞች ነኑ ናቸዋል ብላቸኋል አይደል መርከብ ስታዩ እንግዲህ ወደብ ስታዩ ማን እዚህ ላቸኋል ማለት ነው ክርስቶስ እዚህ ላቸኋል ነው ከህይወት ማይበሉ በዚህ ዓለም ነው የሚመሰለው በኋላ በደንብ ነግራቸዋለሁ ይሄ ማይበሉ የባህሩ ማይበል በዚህ ዓለም ነው የሚመሰለው ማይበል አቅጣጫው ወደ ነው ሀ ወደ ምስራቅ ለ ወደ ምራብ ነው እንደ ነፋሱ ነው በሉ እንጂ በሉ እንደ ነፋሱ ነው አይደል እንዴ የዚች ዓለም አቅጣጫው አንድ ነው እንደ ነፋሱ ነው ነፋሱን አይታ ነው ይቻለም የምትነፍሰው ዘንድሮ አንተ ከተሾም አንተ ታደንቀሃለች በእውነቱ እንደዚህ ያለ መንግስት አይተን አናውቅም የዛሬ ሶስት ዓመት ሌላ መንግስት ደግሞ ከመጣ ያኛው ሌባ ነበር እንደዚህ ያለ በፀሀይ መንግስት መጥቶል እንደ ነፋሱ ነው ይቻለ እና ሞገዱ ይህንን አለም ነው መረጋጋት የለም በቃ መናወጽ መናወጽ አለም ውስጥ ሁከት የለም የእናንተ ህይወት ራሱ አሁን ሁከት ነው አሁን ሰው ሁከት ውስጥ ነው በዚህ አሁን በተስ በመጣው በቴክኖሎጂ አለም በጣም ብዙ መተግበሪያዎች መተዋል አይደል አፕሊኬሽንስ ያ ሁሉ በየጊዜው ክሬት የሚደረግ ለምን ይመስላቸዋል ሰውን በደንብ ለማወክ እኮ ነው አይደለም ነው መርካት አቅጦ እኮ ነው አሁን ዩቲዩብ ብቻ ይበቃ ነበር ፌስቡክ ከዛ ቲክቶክ ኢንስታግራም ሜሴንጀር ቴሌግራም ቫይቨር ጨምሩ ኢሞ ከዛ ዋትሳፕ ትዊተር ሌላስ ሌላ በጣም ብዙ አለ ደግሞ ምናምን ስካይፒን ቢሆም ዙም ሌላ ደግሞ የሆነ ነገር በጣም ብዙ ነገሮች ነው ያሉት ማለት ነው እነዚህ ሁሉ እነዚህ ሁሉ ለምንድ ክሬት የተደረጉት ሰው እንደማይረካ በደንብ ታውቋል ስለዚህ አስር ደቂቃ ቫይቨር ላይ ትቆያለ ሀያ ደቂቃ ቴሌግራም ላይ ትቆያለ ሰላሳ ደቂቃ ዩቲብ ላይ ትቆያለ አምስት ደቂቃ ጉግል ላይ አስራ አምስት ደቂቃ ፌስቡክ ላይ ትቆያለ ሀያ ደቂቃ ኢንስታግራም ትቆያለ ሀያ ደቂቃ ሜሴንጀር ላይ ትቆያለ አስር ደቂቃ ቴሌግራም ትቆያ አምስት ተ ሀያ ደግሞ መልሰን ኢሞ ውስጥ ቆያለ ይህ ሰውዬ እንዴት ያለ ጭንቅላና ያለው ከዚያ በኋላ ምንም ሀሳብ የለውም ሁሉን አግብቶ ሁሉን ፈቶ ያድራል በቃ እንደዚህ ነው በሀሳቡ ማለት ነው ሁሉን ጨብቶ አንድም ግን እጁ ላይ የሌለው ሰው ሆኖ ይቀራል ማለት ነው አለም ሰዎችን ሰዎችን ልብ ብላችሁ ስሙ አለም ሰዎችን የምትጎዳበት ዋናው መንገድ ምንድን ነው ማባከን እስኪ ማባከን ነው በሉ በደንብ አርጎ ማባከን ማለት አንድ ጸሐፊ ስለ መነኩሴ ሲናገድ የጻፈ ነገር ለ መነኩሴ ማለት ትኩረት ያለው ትክክለኛው ምንድን ነው ነው ሰው ማለት ነው ብሎ ተናግሯል በነገራችን ላይ ምን መነኮሳት የሚመነኩሱት ለምን እንደሆነ ታውቃላችሁ ለብዙ ሰዎች የሚመስላቸው ጋብቻ አንፈልግም እኛ ቅዱ ጻድቃ እንደዚ እኛ ቅዱሳን እንደዚህ እንደዚህ ምመ የሚመስሉ በፍጹም ጋር ነው አልወጣን ነው ጋር ቤተ ክርስቲያናችን ወርቅ ቤተ ክርስቲያን ያለች እኛስ ጋብቻ ክቡር እንደሆነ ምንላለንም ነው እናውቃል በለት በእለት በእለት በቅዳሴ ነው እንደዚህ የምትለው በቅዳሴ በየሜዳውም አትድርም እንደዚሁ እየቀለደች እንዲሁም ክርስቶስ ባልን ይወክላል ቤተ ደግሞ ሴቲቱ ትወክላለች ማግባት እንደ ክርስቶስና እንደ ቤተ ሙሽርነት ነው ብላ በኤፌሶን አምስት ላይ የምታስተምረ ቤተ ጋብቻ ቅዱስ ነው ሌላው ቅርቶ ክርስቶስ ጋብቻ ባይሆን ይወለድ ነበር ባይኖር ምን ማለት ነው ጋብቻ ባይኖር ድንግል ማርያም ባትወለድ ማለት ነው እሷ በድንግልና ነው የወለደችው እንዴት ሊወለድ ይችላል ጋብቻ ክርስቶስ እንኳን ከሰማይ እንዲወርድ ምክንያት ነው ባይኖር ክርስቶስ አይወለድም እናቱ የትዳር ውጤት ስለሆነች ታዲያ ለምንድን ነው መነኮሳት የሚመነኮሱት ስትሉት በትክክል ክርስቶስን ማሰብ የሚችሉበት ምን ለመፍጠር ነው ምድ ከባቢ አየሩን በሉት በቃ እንደዚህ ያለማግኘት ነው በቃ ክርስቶስን ብቻ ማሰብ እንዲቻል ስታገባ በጣም ብዙ ነገር ነው ያለው ግን አግቡ ስታገቡ በጣም ብዙ ነገር ነው ግን እያሰብከው ነው መግባት ያለብህ ነው አሁን እኔ እዚህ ዋልኩኝ ተነስ ህጀ ቤት የተኛለሁ ተመስገን ስነሳ ማን ነው ማስበው ክርስቶስን ነው ማስበ ስትነሳ አንተ ሚስትን ነው የምታስብ ታስባለ ማለት ነው ውለህ መጥተህ ውለት መጣና ቀጥታ ወደ አልጋ ማየት ትችላላችሁ እንዲያውም ዛሬ ራት አልበላ ማለት ትችላለች አችሉም እንዴ አታጫውተኝም እንዴት ላለች አጫውተኝ እንጂ እንዴ ሆቴል መሰለ ታድረው ሚስት እኮ ነ ቁጭ በልና አውራኝ ትላለች ካላወራት ትቆጣለች ደግሞ የማውራት ግዴታም አለብህ ለምን አካልህ ናት ስለዚህ ይሄ እንዴት ሁኖ ይሆናል ስለዚህ ምን ያገባ ሰው ሚስቱን እንዴት ደስ እንደሚያሰኛት ምን ይላል አለ ቅዱስ ጳውሎስ ያስብ አላላ አንደኛ ቆሮንቶስ ምዕራፍ 7 ላይ ያላገባ ሰው ግን ክርስቶስን እግዚአብሔር እንዴት ደስ እንደሚያሰኘው ያስባላል። ከዚ ከዚህ ሴቷም እንደዚሁ ወንዱም እንደዚህ ማለት ነው ስለዚህ አሁን ግን እኔ የምነግራችሁ ጋብቻ ቅዱስ ነው ክርስቶስ ባርኮታል ቀድሶታል ተገኝቶ ውሃውን ወይን አድርጎ ራሱ የባረከው ትልቅ የመንግስተ ሰማያት በር ከምስጢራተ ቤተክርስቲያንም አንዱ ነው ከሰባቱ ምስጢራተ ቤተክርስቲያን አንዱ ጋብቻ ነው ያለ ቁርባን የማይፈጸውም ለዚህ ነው ተጠምቀ ሳትቆር እንደማትቀረው እንደማትቀረ ሁሉ አግብተ አይሆንም ማለት ክርስቶስ የሌለበት ትዳር ምንድ የሚባለው ተራጥር ነው ስብሰባ ነው ክርስቶስ ያለበት ትዳር ነው ትዳር ግን የሆነ ሆኖ የምነግራችሁ ባላችሁበት ቦታም ሆነ የግድ መመንኮስ የለባችሁም ሁሉም እንደተጠራበት ይኖር አለ ሁሉ እንደተጠራ ይኖር ብሏል ትዳር እግዚአብሔር በትዳር አገለግላለሁ ካላችሁ ግቡና ራሳችሁን ጠብቁ ግን ስትኖሩ ከመባከን ተጠበቁ ነው ምንም የማታፈሩበት ሜዳ ላይ አትሰማሩ ምንም የማታፈሩበት ሜዳ ላይ አሁን በጣም አንድ ሰውዬ የተናገረው ነዋል አሜሪካዊ ሰውዬ ነው እና አሜሪካ ደነቆረች ብሎ ነው ሰውዬ የሚናገረው መጽሐፉን ነውን ያነበኩት። በጣም ትልቅ ሳይንቲስት ነው አሜሪካ ደነቆረች እባካችሁ ተበሏት ያደነቆራት ደግሞ ሶሻል ሚዲያ ነው ብሏል ምክንያቱም ሰው በጣም ብዙ እውቀት ሚዲያ ላይ ስለሚያገኝ ያንን እያየ ብዙ የማውቅ እየመሰለው ግን ምንም የማያውቅ ላለመስማትም የሚፈልግ ትውልድ ለምሳሌ ምድ ነው የሚለው እንደዚህ እንደዚህ ታውቃለ ስለ ሰርች አድርገው ነው የሚለው አያውቅም አያነብም ሁሉን የማውቅ መስ ሁሉ እጁ ላይ ያለ ይመስለዋል ነገ ግን ምንም የለው ሌላው ቀርቶ ስልክ እንዴት ያለ ሱስ እንደሆነ ታውቃላቸኋል ለምሳሌ አሁን ሪከርድ ታደረጋላቸው ሪከርድ እያደረጋችሁ ነው ጥሩ ነው እየነቀፍኳችሁ ይመስላችሁ ግን ሪከርድ ማድረግ ራሱ ግን ችግር እንዳለው ታውቃላችሁ አይ ሪከርድ ስላረኩት ኋላ ተኝቸ ሰማዋሉ ብሎ የማይሰማ ሰውም ይኖራል ይቀንሳል የማያዝ አቅሙን ጓግቶ መዝግቦ ባይምሮ የማያዝ አቅምን ይቀንሳል እሱ ራሱ እና በጣም አሁን ፈረንጆቹ በጣም ከብዙ በሽታዎች አንዱ አንድ በሽታ ተደርጎ ፎን አዲክትድ የሆነ ሰው ራሱ አንድ በሽታ ሆኗል አማካሪ እያስቀመጡ ዶክተሮችን እኔ አይቻለሁ ራሱ እንዲ ብዙ አገር እንኳን አለድኩም አንድ ቦታ ብቅ ብዬ ባስ ውስጥ ዝምሎ ሰው ኤርፎንና እዚ ዝንጀሮ ነው የሚመስል ሰው ብሉ እያረገ ማለት ደና አደራችሁ አይባል ይህኛ ገር ሰው ደና አደራችሁ ደና ናችሁ ልጁም ከብቱም ደና ነው ብሎ ነው የሚ ደና አደራችሁ አይልም ዝምሎ ዝንጀሮ ዝሎ ነው የሚኖር በጣም ነው የሚያሳዝ በእውነት ማለት በጣም ራስ ወዳድ ያደርጋል እና ከዚህ ከዚህ ለመውጣት መሻገር አለባችሁ እንድንሻገር ተነሱ ከዚህ እንነሳ በሉ እንነሳ በሉ ተነሱ ከዚህ ን ልበሉ እስኪ ከዚህ ምን እንበል ከየት ነው የምንሄደው ከዚህ አሁን ካልኳችሁ ይህን ለመናገር ነው ርሱን የመረጥኩበት ምክንያት ከዚህ መውጣት አለብን ከዚህ ካልወጣን መኖር አንችልም ከዚህ በኋላ ጌታችን ኢየሱስ ክርስቶስ የጸሎት አሙስለት ነኔ የነገራቸው መጨረሻ ላይ ሁሉን ነገር አከናው ሲጨርስ ይሁዳ ሰዎቹን ሰብስቦ ሊያስይዘው እየመጣ እንደሆነ አወቀ ሲያውቅ ተነሱና ከዚህኒድ እስመ መጽ መላኩ ለዝንቱ አለም ወይ ረክም የዚህ ዓለም ገዥ ይመጣል በእኔ ላይ ምንም አያገኝም እና ተነሱ ከዚህ ኒድ አለ የዚህ ዓለም ገዥ ያለው ሰይጣንን ነው ምንም አያገኝም ያለው ክርስቶስ እንዲሰቀል ምንም የኃጢአት ምክንያት የለበትም በአንደበቱ ሀሰት የለበትም በሰውነቱ ክፋት የለበትም የምኞት ሀሳብ እኳን የለበትም ንጹህ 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 መስዋይት ነው እሱ ስለዚህ እንደዛ ስለሆነ በእኔ ላይ ምንም በደል አይገኝብኝም እኒሂድ ግን ከዚህ አለ ልብ ብላችሁ ስሙ እኒድ ከዚህ እስመ በጻሐ ያገባን የሚያስይዘኝ መጥቷልና ይላል ምን ታያላችሁ አንደኛ ቸርነቱ ልብ ብላችሁ አስተውሉ ቸርነቱ ምንድን ነው ጌታ ይጸልይበት የነበረው የአትክልት ስፍራ ነው ይሁዳ እኳን ያንን እየፈለገ ጋሬጣ እንዲግጠው እንቅፋት እንዲመታው እንዲሰቃይ አልፈልግም ራሱ ወጥቶ ከግልጽ ቦታ ላይ ለመያዝ ነው ሁለተኛ ደግሞ ሁሉን አዋቂ መሆኑን ለማመልከት ነው አምላክ ነው እርሱ ሰው የሆነ አምላክ ነው ሰው የሆነ አምላክ ስለሆነ እንደ ሰውነቱ እየደከመ እንደ ሰውነቱ እየጸለየ እንደ ሰውነቱ እየፈራ እኛን ለማዳን ያደረገውን ይሁሉ። ግን እንደየትነቱ ደግሞ የተደረገን ነገር ማንም ሳይነግረው ያውቃል ዮሐንስ ወንጌል ምራፍ ሁለት ቁጥር 33 ላይ እንደተጻፈ እይፈቅድ እንግርወግ እዞ ለሰብ እስመለሊሁ የአምሮ ለሰብ የሰውን ፈቃዱን ሊነግሩት አይሻም እሱ ራሱ ሰውን ያውቃልና ተብሎ እንደተጻፈ ሳይመረምር ይሁዳ እንደመጣ አወቀ እንደገና ደግሞ ሶስተኛ የሚሞታው በፈቃዱ እንጂ በግድ እንዳልሆነ ለማስረዳት ነው ሰውን ለማዳን ስለመጣ በግድ ተጨንቆ አሁን ሌሎች ሁሉ እገሌ ገሌ ማለት ምን ብዙ የምነት ድርጅቶች ክርስቶስ በመስቀል ላይ ሆኖ ሲያዩት አቅም የሌለው መስሎን የሚታያቸው አቅም የሌለው በግድ አይሁድ አሰቃይተው የያዙትን እንዲህ ቀድሞ አሳይቶ ነበረም ወይ አላሳየም አላሳየም ወይ አሳይቷል ዮሐንስ ወንጌል 8 ላይ ተመልከቱ አስተማራቸው ምንድነው ላይ አስተማራቸው እናንተ የሰይጣን ልጆች ነው እኛ የእግዚአብሔር ልጅ ነን የሰይጣን ልጆች ናቸው እኛ አባታችን አብርሃም ነው ሰይጣን አይደለም እንዲ አብርሃምማ ብትሆኑ አብርሃም እንደዚህ አላደረገ እናንተ ግን የልትገሉ ይትሻላችሁ አላቸው አብርሃም አብርሃም አባታችሁ የኔን ቀል ያይተመኝ አላቸው ተመልከቱ ሰላስ ዓመት ያልሞላ ሰውዬ ደግሞ አብርሃምን አየው ትላለ አሉት ደግሞ ጭራሽ የባሱ ብሎ ምን አላቸው አብርሃም ሳይወለድ እኔ ያለሁ አላቸው እንግዲህ በእውቀት አቅም የሌለው ሰው በእውቀት አቅም የሌለው ሰው ማሸነፊያው ምንድን ነው ዱላ ዱላ አንድ አንድ ፈላስፋ ምሎ ተናግሮ መስላችሁ አንድን ሃይማኖት ሃይማኖት ብዬ ልቀበለው የምችለው ብሎ ስምንት መስፈርቶችን ያስቀምጣል ከዚያ ውስጥ አንዱ ምንድን ነው ይላል ያን ስምንት መስፈርት እየዘረዘርኩ እጃችሁን አላጠፋም ከዚያ ስምንት መስፈርት አንዱ ምንድን ነው ይላል በጦርነት ያልተስፋፋ መሆን አለበት ይላል ገብቷቸኋል ስለዚህ እምነቱ እውነት ሁኖ ህሊናን አሸንፎ ሳይሆን ሰው ፈርቶን ያመነ ማለት ነው እንደዛ ከሆነ እውነት አይደለም ማለት ነው የተገለጠ እውነት አይደለም ሰዎች የሃይማኖቱን ውሸትነት በሰይፍ ይጠብቁታል ማለት ነው ክርስትና ግን እንደዚህ አይደለም ለዚህ ነበር ጌታ ሐዋርያትን በትር እንዳትይዙ ያላቸው ጫማም እንዳትይዙ ስንቅ እንዳትይዙ ያላቸው ማቴዎስ አስር ላይ በጦርነት አስፋፉት እንዳይባል ሐዋርያትን ራሱ አምስት መቶ አንድ ሺህ ማድረግ ይችል ነበር ብዙ ሰራዊ ሰብስቦ አደራጅቶ ፈርተን ሰው ፈርቶ አምኖ ነው እኮ እንዳይባል ጥቂት አስራ ሁለት ሰዎችን ነው የላከው ይህንን ያደረገበት ምክንያት ክርስትና በሰላምነቱ ያሸነፈ እምነት ስለሆነ በሰላምነቱ በእውነትነቱ የረታ እንጂ ወደዚህ አድርጉት ሀሳባችሁን ጊዜያችንም እንድንጠቀም በሰላምነቱ ያሸነፈ እንጂ በጦር ያሸነፈ በሰራዊት ያሸነፈ በሰራዊት የረታ እምነት አይደለም እና ጌታችን ኢየሱስ ክርስቶስ ወዶ ነው የሞተ በግድ አልሞተም 30 አመት ያልሞላህ ሰውዬ አብርሃምን አየ ሲሉት አብርሃም ሳይወለድ እኔ ያለው ሲላቸው ምን አለ እብነ ኢብነ ከመይው ገሩው ሊወግሩት ዲንጋ ያነሱ ይለ ሊወግሩት ዲንጋ ያነሱ ወሃለፈ እግዚ ኢየሱስ ወታብኦሙ ጌታችን ኢየሱስ ክርስቶስም በመካከላቸው ተሰውሮ አልፎ ሄደ ይላል ልብ ብላችሁ ስሙ መያዝ አልቻሉም ሊይዙት ፈለጉ በመካከላቸው አልፎ ሄደ ብራህኗ እሱ ኮለዚ ነው ዮሐንስ 8:12 ለኔ ዓለም ብርሃን ነኝ ያለ ብርሃን በበር ዘንድ አታስቀረው በአለም ሁሉ ነው የሚመጣ ክርስቶስን ይዘው ማስቀረት አይቻለም እንኳን ጥቂት ሰዎች አይሁዳውያን ይቅርና ሞት ይዘው ዘንድ አልቻለም ተብሏል የተጻፈው ሞት ይዘው ዘንድ አልቻለም የሐዋርያት ሥራ ምዕራፍ ሁለት ላይ ክርስቶስን እንኳን እንኳን ሰው ሞት ራሱ ሊይዘው አይችልም እርሱ ህይወት ነው ህይወት ስለሆነ እንኳን እሱን በሱ ያመኑትን ሁሉ ሞት በነዚህ ላይ ስልጣን የለው ስልጣን የለው የራ ዮሐንስ ምዕራፍ 20 ላይ ቁጥር 14 ላይ እንደተጻፈ ብፁ ዘረከበ ክፍለ በትንሣይን ተተቀድም መጽያ ትንሣኤ እድል ያገኘው ሰው ንዑድ ክቡር ነው ሞት በነዚህ ላይም ስልጣን የለውም ይላል ክርስቶስን ተከትለው ልቡናቸውን ያነሱ ሰዎች ላይ በእነዚህ ላይ ሞት ስልጣን የለውም። እንኳን በክርስቶስ ላይ በክርስቶስ ባመኑት ላይ ሞት ስልጣን የለውም አጋንንት ስልጣን የላቸው ሁሉም የሲኦል ደጆች ሁሉ በክርስቶስ ቤተ ክርስቲያን ላይ ስልጣን የላቸው ሊያነዋውጧትም አይችሉም እሱ የማይናወፅ መሠረታችን ስለሆነ ታዲያ እንደዚያ ከሆነ ጌታችን ኢየሱስ ክርስቶስ ወዶ ነው የሞተ ማለት ነው ወዶ ነው የሞተ እንዴ ሞት የሞተውን የፈረሰውን ሰው በቃሉ የቀሰቀሰ እንዴት በግድ ይሞታል ባህር የፈራችው እሱ እንዴት በግድ ይሞታል በባህር ላይ በእግሩ የተራመደ እንዴት ይሞታል ነፋሳት የሚታዘዙት እሱ እንዴት በግድ ይሞታል በጨርቁ ደውያት የሚፈሩት አስራ ሁለት ዓመት ደም ሲፈሳት የነበረችው ሴት የክርስቶስ እንኳን አካሉ ልብሱ ግርማ አለው ልብሱ እኳን ሞት የሚፈራው ነው ልብሱ ነክታ ነው ያቺ ሴት ከነበረባት እርግማን የተለቀቀችው ታዲያ እንዴት እሱ በግድ ሞተ ይባላል ልጅ እጅህን ዘርጋ እያለ ሽባውን የተረጠረ እርሱ እንዴት በግድ ይሞታል ሰላሳ ስምንት ዓመት የተኛን ሰው አልጋህን ተሸክመ ቁም ያለ እሱን ሞት እንዴት ሊይዘው ይችላል ሰላሳ ዓመት የኖረውን ሰውዬ ማዳን አንድ ነገር ነው ሰላሳ ዓመት ተኝቶ የኖረ ሰው ደግሞ የብረት አልጋ ተሸክሞ መቆም መቻል ደግሞ ሌላ ነገር ነው በሽተኛ በአንዴ እንደዳነ በሽታው እንደለቀቀው ሸክም መሸከም ይችላል ለመቆም እኳን ተደግፎ ነው ይህን ያደረገ እርሱ እንዴት በግድ ይሞታል ለደቀ መዛሙርቱ ስጋን የሚገሉትን አትፍሩ ነገር ግን ነፍስን ከስጋ ከለየ በኋላ ስጋንም ነፍስንም በጋንም መቅጣት የሚቻለውን እርሱን ፍሩ ብሎ የተናገረ ለእኛ ህይወትን ትንሣኤን በተስፋ የሰጠን እሱ እንዴት በግድ ሞተ ይባላል አልሞተ ስለዚህ ክርስቶስ ተነሱን ሂድ የሚያስይዘኝ ተቃርቧል ሲል ወዶ ፈልጎ እንደሞተ ለማስረዳት ነው በፈቃዱ ነው ሞተ ሞተ በፈቃዱ በፈቃዱ ሞተ ዘተውበ በፈቃዱ ልህማም በፈቃዱ ወዶ ለህማም ለሞት ተላልፎ የተሰጠ እሱ ነው ሞተ ከማ ሄወሙ ሙታንን ያድናቸው ዘንድ ሞተ ሞተ ከመይስ አሮ ለሞት ሞትን ይሽራው ዘንድ ሞተ ተብሎ የተነገረለት ኢየሱስ ክርስቶስ ነው ስለዚህ ከዚህኒድ ተነሱ ያለ ሁሉን አዋቂነቱን ወዶ መሞቱን ለማስረዳት ፍቅሩን ርኅራሄውን ለመግለጥ ከዚህ ተነሱ እንሂድ አላቸው ከቃሉ ጋር ናቸው አይደል እግዚአብሔር ከወላችን ጋር ይሆን ዮሐንስ ወንጌል ምዕራፍ 10 ቁጥር 17 ላይ ስጋ ነፍሴን ከስጋዬ ራሴ ልለያት ስልጣን አለኝ ብጉህ ሊታን ብራሃይ ወሲማ መልሸ ማዋህድጄ ላስነሳት ስልጣን አለኝ አልወዘይ ሀይደኒያ እምድዬ ነፍሴን ከእጀ ሊነጥቃት የሚችል ከቶ ማንም የለም ብሎ ተናግሯል ስለዚህ ክርስቶስ ወዶ ነው ሳያውቅ አይደለም የሞተው አይሁድ ተሳስተው አይደለም የሰቀዱት ተሳስተዋለም የሰቀሉት ማለት በትክክል ለይተውት አውቀውት ነው የሰቀሉት አንዳንድ ሰዎች እንደውም ምሎ ይናገራሉ አይሁድ ክርስቶስን የሰቀል መስሏቸው ሌላ ሰው ውቅ ሰቀሉ ይላሉ በፍጹም በማያሳስት ምልክት ነግሮቸው እኔ የምስመው ነው ክርስቶስ ብሎ ተናግሮ እሱ ደግሞ እንደማሸሽ አስቀድሞ አሁን አድርግ ኢየሩሳሌም ወይይዝ ወለጓለ መያው ወይሰቅልዎ ዋመሳለስትለት ይትነሳ እነሆ ወደ ኢየሩሳሌም እንወጣለን የሰው ልጅንም ይይዙታል ይሰቅሉታል በሦስተኛው ቀን ይነሳል ብሎ ራሱ ተናግሯል እንዲሰቀል እንዲሞት ትንቢት ተነግሮለታል ስለዚህ ወዶ ሞተ የእሱ ሞትም ለእኛን ሕይወት ይሰጠን ዘንድ እና እንደዚህ ሲል ምን ማለቱ ነው ነው ከዚያ በኋላ አርብ ተሰቀለ ከዚያ ተመልከቱ ዮሐንስ ወንጌል ምዕራፍ 16 ቁጥር 33 ላይ ስትደርሱ ምን ይላል ጽኑ ከስማነም ወይ ክጎላ አለም እኔ ያለምን አሸንፊዋለሁ እና ጽኑ ይላል አይዟችሁ እኔ ያለምን አሸንፊዋለሁ ይላል ልብ በሉ ክርስቶስ እየሞተ እንዴት አለምን አሸንፊዋለሁ ይላል መሞቱ ራሱ ማሸነፍ ስለነበረ ነው እኔ ያለምን አሸንፊዋለሁ ብሎ ተነገረ ዮሐንስ ወንጌል ምዕራፍ 17 ላይ ደግሞ ስትናገሩ ወዛቲ ይኢቲ ህይወት ዘላለም ከማይምሩከ ኪያከ ለከ ዘባአማን አምላክ ባይቲትከ ወለዘፈነውጎ ኢየሱስ ክርስቶስ ወልድከ የዘላለም ህይወት ይችናት እውነተኛ አምላክ የምትሆን አንተን ያውቁ ዘንድ የላከውን ኢየሱስ ክርስቶስንም ያውቁ ዘንድ የዘላለም ህይወት ይችናት አያቸው እሱ ህይወትን የሚሰጥ ነው ማለት ወዶ መሞቱን ነገረን ከዛ ምዕራፍ አራ ሰባት ላይ ጸሎቱን ሲጨርስ እኔ የዘላለም ህይወት ነኝ ከአባቴ ጋር ብሎ ተናገር እኔን ማወቅ የዘላለም ህይወትን ያሰጣል ወልድን ያወቀ አብን ያውቀዋል አብንም ያወቀ መንፈስ ቅዱስን ያውቀዋል አብወልድ መንፈስ ቅዱስን የሚያወቀ እርሱ ህይወት አለው እነሱን ያላወቀ ሰው ህይወት የለውም ከቶ ታዲያ እሱ ክርስቶስ ፍጡር ቢሆን ኑሮ እንዴት ህይወት ሊሰጥ ይችላል በወልድ ያመነ የዘላለም ህይወት አለው እንዴት ብሎ ይናገራል ከዛ ምን አለው አባቴ ወይ የሰጠኝን ስራ ዋነ ሰባይ ፈጽሜ ግብረ ዘውሃብከኒ የሰጠኝን ሥራ ሁሉ ጨርሼ አንተን አከበርኩ አባ ሰባህኒ በስባቴ ዛሃሎ ምስሌ ከምቅድመ ቅድሞ ይትፈጠር አባት ወይ ካለም አስቀድሞ ከአንተ ጋር በነበረ ክብሬ አክብረኝ አለ ተመልከቱ አባት ወይ አለ ካለም አስቀድሞ ከአንተ ጋር በነበረ ክብር አክብረኝ አለው ምን ማለቱ ይመስላችኋል መጀመሪያ የሰጠኝ ሥራ ፈጸምኳ አለ አክብረኝ ካለ በኋላ ነገር ግን እምታከብረኝ። ክብር የምቀበል ጸጋ የምለምን እንደ ነቢያት እንደ ሐዋርያት እንዳንድ ግለሰብ ሁኘ ሳይሆን ቅድመ ዓለም ካንተ ጋር የነበረኝን ክብር ግለጥልኝ ሰው እንዲያውቀው አድርግ የትነቴ ይገለጥ ብሎ ነገረ እንጅማ አንተ ክብር ያለ እኔ ደግሞ ከአንተ ክብር የተለየ ሁኜ እንዳልሆን አለና ዝቅ ብሎ ቁጥር አራት ላይ ስትደርሱ ምን ይላል ወኩሉ ዘዚአየ ዚአከ ውእቱ የኔ ገንዘብ ሁሉ ያንተ ገንዘብ ነው ወዘዚአከኒ ዚአየ ውእቱ ያንተ ገንዘብ ሁሉ የኔ ገንዘብ ነው አለ ሰይሱ እኔ እናንተ አንድ ከመይኩኑ አደ ብነ ከማነ እኔ አንድ ባሄሬ እንደሆን እነሱ ደግሞ በጸጋ አንድ እንዲሆኑ አድርጋቸው አለ እኛ አንድነን ብሎ ከአባቱ ጋር ያለውን የዘላለም ህይወት አንድነት ነገረን ስለዚህ ክርስቶስ ህይወት ነው ከዛ ምዕራፍ 18 ላይ ቀጥሉ ምዕራፍ 18 ላይ ስትሄዱ ሰዎች ተሰብስበው ክርስቶስን ሊይዙ መጡ ይሁዳም አብረዋለ ማንን ነው የምትፈልጉ አላቸው ኢየሱስን የናዝሬቱን ኢየሱስን እኔ ነኝ ሲላቸው ወደ ኋላ ወደቁ ይላል እኔ ነኝ የሚለው ለምንድን ነው በእግዚአብሔር ቤት ውስጥ ወዝ የሚባል ወርድ የለም ታውቃላችሁ? ከተገኝ ራሱ ኢዝ ተብሎ ነው የሚፈጣው? በእግዚአብሔር ፓስቴንስ የለም ፕረዘንት ነው ያለው ለምሳሌ በመጀመሪያ ቃል ነበረ የሚለው ይሄ ይሄ ወዝ የሚለው እንግሊዘኛው በጣም ደካማ ነው ግዙ በጣም የሚለው ምን ቀዳሚው ቃል ውዕቱ ነው የሚለው በመጀመሪያ ቃል ነው ነው ምን ነው ነው አይ ውዕቱ ነው ያኛው ግን እንግሊዝኛው ደካማ ስለሆነ በመጀመሪያ ቃል ነበረ ቃል ነበረ የሚለው ኖሮ ያለፈ አይደለም አሁንም ያለ ነው ቀዳማዊነቱን ለማመልከት ይጭ ወዝ የእንግሊዘኛዋ ወዝ ሌላ ስለሌላት የአቅሟን ቀድሞም ያለ ነው ለማለት ነው ነበር እንጂ ነበር የሚባል የለም እግዚአብሔር ሁልጊዜ እኔ ነኝ ነው አሁን አንተ ሁልጊዜ እኔ ነኝ ማለት ትችላለህ ትችላላችሁ አችሉም ለምድማች ትመስላችሁ ለምሳሌ ላሳያችሁ አስር እስከ ሰባት ዓመት እኔ ህፃን ነይ በሉ እኔ ህፃን ነይ በሉ እንጂ በጣም ጥሩ ከዛ ከፍ ስትሉ እኔ ምንድነ ትላለ ወጣት ነኝ ትላለ ከፍ ብላ አረባ ግባና ምን ትላለ እሺ ግቡና ምን ትላላችሁ ሽማግሌ ስለዚህ እኔ ነኝ ማለት አንችልም ማለት ምክንያቱም እኔ ነኝ ማለት ሁልጊዜ በአንድ ማንነት መኖር እንችላለን ወይ ማለት ነው ትችላለ አችልም አይቻልም እኔ ዛሬ ጤነኛ ነኝ ነገ ምን ትሆናለን አሁን ለምሳሌ ሀያል ነው ይበል ቆይተ ምን አሁን እኔ ጠግብ ያለው ቆይተ ምን ያደርጋል እግዚአብሔር የሚለወጥ ማንነት ስለሌለው እኔ ነኝ እኔ ነኝ የሚለው በእግዚአብሔር በነገር እግዚአብሔር ትምህርት በቴዎሎጂ ትምህርት እኔ ነኝ የሚለው ቃል በጣም ኃይለኛ ቃል ነው የማይለወጥ ማንነት ማለት ነው የማይለወጥ ክርስቶስ ለምሳሌ እውነት ይባላል እውነት ማለት ምናልት ይመስላችኋል ትርጉሙ እውነት ማለት የማይለወጥ ማለት የማይለወጥ ማለት የእውነት ትርጉሙ ይሄ ነው አፍላጦን ወይም ፕሉቶ ወይም ፕላቶ ፕሌቶን በሉት እንዳነባበባቸው እነሱ እነ ሶቅራጥስ እና አርስቶትል እውነት ምንድን ነው እያሉ ዝክት የለም እውነት እግዚአብሔር ስለሆነ ተፈላስፋ አታገኘው ጌታ ለጲላጦስ ስለ እውነት ልመሰክር መጥቻለሁ አለው ጲላጦስ ብድጋር እውነት ምንድን ነው አለው ጌታ ዝም አለው ምን ማለት ይመስላቸዋል እውነትማ እኔ ነኝ እኔንም እየሰቀልከኝ ነው እያለው ዝም ያለው እውነትማ እኔ ነኝ እያለው ነበር እግዚአብሔር እውነት ነው ለዛ ክርስቶስ እውነት ነኝ መንገድ ነኝ ህይወት ነኝ ሲል እግዚአብሔር ነኝ እያለ ነው ፍጡር እውነት አይባልም እውነት የሚባል ስም አይሰጠውም ፍጡር አምላክ ብቻ ነው ለሙሴ እግዚአብሔር ምንድን ነው የነገረው እኔ ነኝ እስ እኔ ነኝ ይበሉ አያቸው እኔ ነኝ ዛሉ ማን ላከ ይልበል ሲለው እኔ ያለና ምንድነኛ ያለው የሚኖር ነኝ አልፋ ኦሜጋ ማለት ነው መጀመሪያውና መጨረሻው ያለና የሚኖር ነው እንጂ የነበረና የሚኖር አይደለም የሚለው ያለና የሚኖር ነኝ ነው ያለው እኔ ነኝ ጌታ በባህር ላይ እየተራመደ ሲመጣ ሐዋርያት በማይበል ውስጡ ነው እየተንጓለሉ ሳሉ ማይበሩ እያሰቃያቸው ሳለ ጌታ በእግሩ እየተራመደ መጣ በእግሩ እየተራመደ ሲመጣ ምንድን ነው ያላቸው ይመስላችኋል አይዟችሁ እኔ ነኝ እስኪ በሉ በሉ እንጂ ምንድን ያላቸው እኔ ነኝ እንድታሰምሩባት እኔ ነኝን እኔ ነኝ ለክርስቶስ ዝም ቃል እንዳይመስላችሁ የዚህ ባህር ጌታ ማንኝ እያላቸው ነው ምክንያቱም ማይበሉ እያወካቸው እያለ እነሱ የፈሩ ሲጀመር ውሃውን ነው እንጂ እሱን አለም የፈሩት ማይበሉ እያወካቸው እያለ እኔ ነኝ ማለት ነው ይሄ ይለወጣል መርከቡም ይለወጣል የእናንተ አካልም ይለወጣል እማ ግን ማንኝ እያላቸው ነው እኔ ነኝ ሌላ ጊዜ በመርከብ ተሳፍረው እየሄዱ እያለ ማይበሉ መርከቢቱን እስኪያሰጥ ድረስ እሱ ተኝቷል ተነስቶ አረብ አካድነን ብለው ቀሰቀሱት ተነስቶ እናንተ እምነት የጎደላችሁ ስለምን ትፈራላችሁ ይሄ ምን ነው ለምን ይመስላችኋል ይሄ ቃል ግብቶቸው እናንተ እምነት የጎደላችሁ ስለምን ትፈራላችሁ የሚላቸው ነው ማይበሉን ሊሰጥም እየገነፈለ ነው መርከቢቱ ልትሰጥም ነው እምነት የጎደላችሁ ማለት ነው እየጠፋ ደ ማንፈራው ብትለው ከሱ ጋር እያለን አንጠፋ ማትሉም ወይ ነው ከእሱ ጋር እያለን አንጠፋ ማትሉም ወይ እኔ እንደሆንኩ አታውቁም ወይ ከዛ ይሁድን ደግሞ ምንድነው ያላቸው እኔ እንደሆንኩ ባታምኑ ተጠፋላችሁ በጣም ነው የሚገርመኝ ለማያመንኩ ውዕቱ ውእቱ ተመውቱ በኃጢያትኩ እኔ እንደሆንኩ ባታምኑ በኃጢያታችሁ ትሞታላችሁ አላችሁ ምን እንደሆንኩ ባታምኑ ያላችሁ ወገኖች እኔ እኔ እንደሆንኩ ባታምኑ ምንድን ነው እኔ እንደሆንኩ ያዙልኝ የናዝሬት ሰው እንደሆነ ያውቃሉ ያውቁም እሺ የድንግል ማርያም ልጅ እንደሆነ ያውቃሉ ያውቁም የሀገራቸው ሰው እንደሆነ ያውቃሉ ያውቁም የሰላ ዓመት ወጣት እንደሆነ ያውቃሉ ያውቁም እና እኔ እንደሆንኩ ባታምኑ ምን ማለት ይመስላችኋል አምላክ እንደሆንኩ ባታምኑ ማለት እኔ የምትለው ቃል ለእግዚአብሔር አንተ ነህ ነው አንተ እኛ ነህ አንባልም እሱ ነው አንተ ግን ያው እስቲ አቤት አንተ ግን ያው አንተ ነህ ምን ማለት ነው እግዚአብሔር ማለት ምን ማለት ይመስላችኋል እግዚአብሔር ማለት ነው ከውታችኋል እግዚአብሔር ማለት ምን ማለት ነው እግዚአብሔር ምናልባት አሁን ይህን ቃሉን መተርጎም ይቻላል በስነመለኮት መለኮት ትምህርት አባቶች ያስተማሩትን ግን የመጨረሻ ስለ እግዚአብሔር የምታውቀው እውቀት እግዚአብሔር እግዚአብሔር እንደሆነ ብቻ ነው የምታውቀው እግዚአብሔርን ራሱ እግዚአብሔርን እንደሚያውቅ ብቻ ታውቃለህ እንጂ ስለ እግዚአብሔር አውቆ የጨረሰ ፍጡር አልነበረም የለም ሊኖርም አይችልም ይህን ነበር ያስረዳቸው ስለዚህ ጌታችን የሱስ ክርስቶስ እኔ ከአንተ ጋር አንድ ነኝ ብሎ ነገረን ከዛ እኔ ነኝ ሲላቸው እንዳትረሱ ሊይዙት ጎመድ ጎመድ ይዘው ሲመጡ እኔ ነኝ ሲላቸው ይቺ እኔ ነኝ የምትለው ቃል ምን አደረገቻቸው እንግዲህ እኮ ሰውየው አይተውታል። ሊይዙት ነው እኮ የመጡ አያዩት ነው የጨመረው ነገር የለም ሰራዊቱ ከተፋሉም አልተባለም ዱላም አልያዘም የጨመረው ነገር የለም ምን አባታችሁ ነው ልትይዙኝ የመጣችሁም አላለ ዝም ብሎ ምንድን ያለው እኔ ነኝ እኔ ይስላችሁ ጣለ የክርስቶስ እኔነት ሞትን የሚያስፈራ አጋንንትን የሚያስፈራ መቃብርን የሚረታ ሲኦልን የሚበዘብዝ የሞት ደጆችን ሁሉ የሚሰባብር ህይወት የሆነ እኔነት ነው የእግዚአብሔር ማንነቱ የክርስቶስ ማንነት እንደዚያ ነው እንደ ለዚህ ነው ቅዱስ ጳውሎስ የባሪያን መልክ ይዞ መጣ የትነቱን እንደ መቀማት እኳን አልቆጠረውም ብሎ የተናገረ? የባሪያን መልኩ ዞ መጣ ግን ጌትነቱን እንደ መቀማት አልቆጠረውም በባሪያ መልክ ይታያል ግን ንጉስ ነው ሰማይና ምድር ሁሉ ጌትነቱን ሲያመሰግን ዋሉ ይሄ አምላክ ይሄ አምላክ በለተ አርብ ተሰቀለ አሁን አንድ ሀሳብ ስ ላስታውሳችሁ ጌታችን ኢየሱስ ክርስቶስ አርብጧት ተከሶ ሲቆም ምስክሮቹ ስንት ናቸው የከሳሽ ምስክሮች ስንት ይመስላችኋል በጠቅላላ የኢየሩሳሌም ህዝብ ነው ምስክሮቹ እርሱ መከላከያ ምስክር አቅርቧል አላቀረበ እሺ እኔ እንደዚህ ያለው ሰው ነኝ እኔ እንደዚህ ያለው ሰው ነኝ እኔ እንደዚህ ያለው ሰው ብሎ ስለ ራሱ ተናግሯል አልተናገረም? ምንድን ያደረገ ዝም ከዛ ንጉሱ ምን ብሎ ነው የፈረደ መጨረሻ ላይ በዚህ ሰው ላይ ምንም በደል አያችሁ የዝምተውን ኃይል ራሱ አያችሁት ዝም ብሎ የሚረታ ክርስቶስ ዝም ብሎ ነው የረታቸው ማለት አንድ አልተሟገተም ምስክር አላቀረበም ዝም አለ እንግዲህ ስለ ክርስቶስ ለጲላጦስ ሌላ ያስረዳው ሰው የለም እኔ በዚህ ሰው ላይ ምንም በደል አላገኘው በዝምታው ካህሊነቱን ገለጠና ከዚያ ሰማይና ምድር ሁሉ የእሱን ጌትነት መሰከሩ ፀሐይ ጨረቃ ከዋክብት ሁሉ ብራናቸውን ገፈፉ ለእኛ ብርሃንን ሰጥተ የፈጠርከን አንተ እርቃንህን ልትታይ አይገባም ብለው ለሱ እርቃኑ እንዲሸፈን ከስድስት ሰዓት እስከ ዘጠኝ ሰዓት ድረስ ምን አደረጉት ብርሃናቸውን ሸፈኑ አባ ወርጊ ዘጋ ስጫ ኢትዮጵያዊ ሊቅ ምናለ ፀሐይ ጸልመ ወርህኒ ደመ ኮነ ከዋክብት ወድቁ ፍጡነ ከመይራዩ እርቃኖ ለዛ አልበሶሙ ብርሃነ ፀሐይ ጨለመ ጨረቃ ደምለበሰች ከዋክብት ረገፉ ብርሃን ያለበሳቸውን ጌታ እራቁቱን እንዳያዩ እንግዲህ ተመልከቱ ፀሐይ ጨረቃ ከዋክብት ጌታቸውን አወቁ አይሁድ ግን አላወቁትም ቅዱስ ዮሐንስ አፈወርቅ ደግሞ ምድ ምን የሚናገረው አለት በክርስቶስ ደም ሲከፈት የአይሁድ ልብ ግን እንደተዘጋዋል አይደለን እንደተዘጋዋል አለት ግን የክርስቶስ ደም ጠብ ሲልበት ያን መሸከም አቅቶት ተከፍቷል እነዚህን ሁሉ ኃይሎቹን መቃብራትን በመክፈት በደሙ ሙታንን በመቀስቀስ ከአምስት መቶ ብቅ የሚሉ ሙታንን ወይም ከአምስት መቶ በላይ የሆኑ ሙታንን ከመስቀሉ ስር አስነስቶ ቅዱስ ጳውሎስ አንደኛው ቆሮንቶስ ምራፍ 15 ላይ እነዚያ ከመስቀሉ ስር የተነሱ ባልንጀሮች ዛሬም በከተማ አሉ ብሎ እንደተናገረ የትንሣኤው ምስክር አድርጎ እለቱ የእሱ እንደሆነ ለማመልከት እለቱን ከፍሎ እስከ ስድስት ሰዓት ቀን ከስድስት ከዘጠኝ ጨለማ ከዚያ በኋላ ብርሃን አድርጎ ቀንና ሌሊት ራሱ የእሱ ተላላኪዎች እንደሆኑ አሳያቸው ተቀበረ ታላላቅ የሆኑ ታላቅ ደንጊ አምጥተው ዘጉ በመቃብሩ አፍ ላይ የሮም ወታደሮችን ጠባቂ አድርገው ሾሙ ቆለፉበት በሮም ማህተም አተሙት የዘመኑን ህግ ደግሞ እንዳትረሱ እንዳትረሱ በዘመኑ ተልኮ ተሰቶት ክርስቶስ ሌላ ጊዜ ደግሞ ጊዜ ከገጠመ ነግራቸው አሁን ክርስቶስ ለምድ ነው በመስቀል የሞተ የሚለውን ትንቢት ተነግሯል ከሚለው በተጨማሪ በዘመኑ ያለው ህግ ለምን እንደተሰራ ነግራቸዋል በጣም የሚያስደንቁ ፍቅሮችን እሱ ገልጦልናል ያን ጊዜ እሱን በዘመኑ አንድ ወታደር የሆነ ጥፋት ካጠፋ የሚቀጣው በስቅላት ሞት ነው በስቅላት ሞት ነው ስለዚህ እንዳትረሱ በስቅላት ሞት ነው የሚቀጣው አሁን ስለዚህ እነዚያን ጠባቂዎች ተቀመጡ እነዚህ ጠባቂዎች እንቅልፍ ይወስዳቸው ይችላል አይችልም ገምቱ ሊወስዳቸው ይችላል ወይስ አይችልም አይችልም ለምን እንቅልፍ ወስዷቸው አንድ ነገር ከመቃብሩ ቢከሰት ምን ይገጥማቸዋ ጠዋት የስቅላት ሞት ይጠብቃቸዋል ማለት ነው ስለዚህ ነቅተው ነው ሲጠብቁ ያደሩት ክርስቶስ ግን እንኳን ዘበኛ የሞት አፍም አይዘው የሞት ጥርስ እኳን ነክሶ አላስቀረውም ከዚያ በኋላ ተነሳ በታላቅ ኃይል መቃብር ክፈቱልኝ መግነዝ ክፈቱልኝ ድንጋዩን አንሱልኝ ሳይል ተነሳ ድንጋዩን እኳን አንከባለው የተገኙት መላይክት ናቸው በኋላ ለሴቶቹ የከፈቱላቸው ተነሳ ደቀ መዛሙርቱ በተዘጋቤት ውስጥ እንዳሉ መጥቶ ሰላምን ሰጣቸው የሰላም አምላክ ኢየሱስ ክርስቶስ ለሁላችን ሰላሙን ያድላል ከዚያ በኋላ እንግዲህ ትንሣኤው ተገለጠ ለደቀ መዛሙር ተገለጠ እንደገና ደግሞ ምን አደረገ ክርስቶስ እንደተነሳ እስኪያርግ ለደቀ መዛሙር ትንሣኤው እስኪገባቸው ድረስ ምን አደረገ አርባ ቀን አብሯቸው ቆይ በሐዋርያት ድቡና የትንሣኤው ምስጢር እስኪሳልባቸው ድረስ መንፈስ ቅዱስላከ ተስፋውን በመፈጸም በእርግጥ ክርስቶስ ሙቶ እንዳልቀረ አስረዳ ኋላ በደቀ መዛሙርቱ እጅ በሚደረገው ታምራት ሙታንን ሲቀሰቅሱ አጋንንትን ሲያወጡ ደውያት ሲደነግጡላቸው ፍጥረት ሲታዘዛቸው ደግሞ በደቀ መዛሙርቱ እጅ በሚያደርገው ኃይል እውነትም ክርስቶስ ህይወት መሆኑን አስረዳ ያ የትንሣኤው አምላክ ዛሬም ከቤተ ክርስቲያን ጋር ይኖራል ልክ በክርስቶስ ላይ የተገጠመው ደንያ የተቀጠሩት መቃብሯት የአይሁድ የሐሰት ምስክር የክርስቶስን ትንሣኤ ሐሰት ማድረግ እንዳልተቻለው በቤተ ክርስቲያን ላይ ያልተቆለፈ ቁልፍ ያልተሳለ ሰይፍ ያልተመከረ ምክር ያልተሰበሰበ ሰራዊት የለም እስከ ዛሬ ድረስ ቤተ ክርስቲያን ላይ ይመከራል የክርስቶስ ትንሣኤ እያከሸፈው ቤተ ክርስቲያን እስከ ዛሬ ትኖራለች ይሄ የትንሣኤው ምስጢር ነው ደስላችሁ ይገባል ምናልባት ጊዜ ቢኖረን ኑሮ ቤተ ክርስቲያን ከመጀመሪያው ክፍለ ዘመን ጀምሮ በእንዴት ያለ መከራ መሀል እንደመጣች አሳያችሁ ነበር እንድትማሩ ግን እጠቁማችኋለሁ ስለዚህ ቤተ ክርስቲያን ቤተ ክርስቲያን ራሱ ክርስቶስ ለመነሳቱ ምስክር ናት አስራ ሁለት ሰዎች ሰብከዋት ጥቂት ሰዎች ለዚያውም በትክክል ንግግር ያልተማሩ በገጠር የነበሩ በኢየሩሳሌም እኳ እንዲ ከከተማ የሚኖሩ ሳይሆን በናዝሬት በገሊላ እዚ ቀስ ብለው የሚኖሩ ተራ ገበሬ የነበሩትን ሰዎች መርጦ በማስተማሩ በንግግራቸው ጥበብ በማባበል በነገር ብዛት ማረኩ እንዳይባል በሀብት ሳቡ እንዳይባል ድሆች የለክት ስንቅቋን እኳን ቋጥራችሁ እንዳትሄዱ ያላቸው በጦር እንዳይባል ዘንግ እንዳትይዞ ያላቸው በዚህ በመስፋቷ በዘመናት ሁሉ ኔሮ እንቄሳር ከውሻ ጋር የሚያታግሩ በተለይ ደግሞ ሰዎችን ከውሻ ጋር አታግለው ውሾች እጃቸውን ሲበሏቸው የሚዝናና ክርስቲያኖችን ከውሻ ጋር እንጀራ እየሰጠ በግድ እንዲበሉ እየተደረገ እንጀራውን ሲቆርሱ ደግሞ ውሾች እየነከሷቸው በዚህ የሚዝናኑ እነዚህ ሁሉ አልፈው ቤተ ክርስቲያን መኖሩ ያስደንቃል ዲያብሎስ ሙሉ ኃይሉን ቤተ ክርስቲያን ላይ ተጠቅሞ ሳይጨርስ አቀር የኢትዮጵያ ቤተክርስቲያን ራሱ ለዚህ ምስክር ነ ስንት አመና ያቃጠለቻል አርባ ዓመት እንግዲህ ተመልከቱ አርባ ቀን አርባ ዓመት ቀንም ሌትም ተቃጥሮ አሁን ታሪክ ይተርፋል ተብሎ ይታሰባል አምልኮት ይገኛል ተብሎ ይታሰባል በፍጹም ግራኝ ከቱርክ በሚመጡ ትልልቅ መሳሪያዎች እየታገዘ ከ1 አምስት ዓመት በላይ ቤተክርስቲያኒቱ በሙሉ በቀንም በሌትም አንድዶ እንዴት ትተርፋለች ብሎ ይታሰባል አሁንም ድረስ የነገር እሳት በዘመን መሳፍንት ሚስዮናውያን መጥተው ብጥጥ ሲያደረጉን ወስድ ዘመን መተው። አልቃ ገብተው ክርስቲያን ደንቀዝ በረሃ ላይ ብቻ ስምንት ሺህ ክርስቲያን አንድ ቀን ሲታረድ መሳፍንቱን ስበርስ እያበጣበጡ ቤተክርስቲያን እንድትሰድር ሲያደርጉ ቅባትና ጸጋ እየተተከለ ቤተክርስቲያን እንድትታወቅ ሲያደርጉ ከሃይማኖት እንደ ሞኝነት ሲታይ የኢትዮጵያ ርሷ ቤተክርስቲያን ያለማደግ ምንጭናት እስክትባል ድረስ ይህ ሁሉ እየተባለች ምናልባት የቤተ ክርስቲያን ልጆች ልንሞት እንችላለን ቤተክርስቲያን ግን ትኖራለች ለምን የትንሣኤ ቤተ ክርስቲያን ስለሆነች እስኪ በሉ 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 ድገሙ የምን ቤተ ክርስቲያን ጨምሩ የምን ቤተ ክርስቲያን ናት የትንሣኤ ቤተ ክርስቲያን ናት የሞት ቤተ ክርስቲያን እስካሁን ነበር የምጠፋ እሷ ተመልከቱ ከማይጠፋ ዘር ተወልደዋል ብሎ ስለተናገረ ጌታ እችን ቤተ ክርስቲያን መንቀል አይቻለም የወይን ሀረጓ ክርስቶስ ስለሆነ ስሩ ስለማይነቀል እችም ቤተ ክርስቲያን መቁረጥ አይቻልም ፍሬዋን ማጠውለግም አይቻልም ፍሬያችሁ ለዘላለም ይኖራል ብሎ ሐዋርያትን ነግሯቸዋል ዮሐንስ ወንጌል ምዕራፍ 18 ምዕራፍ ቁጥር 10 ላይ እፌንወክሙ ከመት ከመትፍሬው እንድታፈሩ ልካችኋለሁ ወውቱ ፍሬያክሙ ይነብር ለዓለም ያ ፍሬያችሁም ለዘላለም ይኖራል ብሎ ነግሮና ስለዚህ እችም ቤተ ክርስቲያን ማጥፋት የሚችል ከቶ የለም ክርስቶስ ተነሷል እንኳን ደስ ያላችሁ እግዚአብሔር ለእናንተም ደግሞ የትንሣኤውን ብርሃን በልቡ ናቸው ያብራላችሁ አሁን እንደዚህ ከሆነ ተነሱ ማለምን ማለት ነው እችም ብቻ ነግሬያችሁ ትምህርት ይጠቅላሉ ተነሱ ከዚህ ንሂድ በሉ እስኪ አቤት አሁን ክርስቶስ ምን አለ ብለናል ተነሳ በሉ እንጂ ክርስቶስ ምን ብሏል ክርስቶስ ምን ተነስቷል ስለዚህ ምን እናድርግኛት መነሳት በሉ እንጂ አሁን እኛ እንድንነሳ ነው ኔ የምነግራቸው ደግሞ ዛሬ ተነሱ ያልኩት ዝም ብላ የተነገረች አደለች ከዚህ ኒህድ ያላት በሉ እንግዲህ ይህ ነው እንግዲህ ተነሱና ሐዋርያትን ተነሱ ሲላቸው ምን ብለው ነበር ተኝተው በሉ ምን አድርገው ነበረ ከዛ ተነሱና ምን እንበላላቸው ወዴት ነው የሚወስዳቸው ወደ መስቀል በሉ ወደዚያ እንሂድ አላቸው ምን ብለው ስለነበር ነው ተኝተው አሁን እኛ ቤት ሁሉ ተኝቷል እግዚአብሔር የተመሰገነ አይደል ሁሉ ነው ምንም አይገባው ምንም አይገባው እንዴት ብለን እንደተኛን እንዴት አድርጌ ላስረዳችሁ እንደምችል አላውቅ መተኛት መተኛት ሀጢያት ነው መተኛት ስንፍና ነው መተኛት ድንቁርና ነው አለማወቅ አሁን እግዚአብሔር የተመሰገነ ይሁን እኛም ተኝተናን ወደ ላይ እኳን ከፍ ማለት ጥሩ አይደለም ሁሉ በየደረጃው ሳክሯን ያለሁን። ረፍት ውስጥ ነው የቤተ ክርስቲያን ጉዳይ የሚገደው ከቶ ማንም የለም በየ በየ በየመስኩ በየመስኩ ሁሉም ሰው እንቅልፍ ውስጥ ነው ያለው ከዚያ እንቅልፍ ተነሱ ነው የሚለን ጌታ አንተ የተኛ ንቃ ክርስቶስ ያበራልሃል ብሏል ቅዱስ ጳውሎስ ኤፌሶን ምዕራፍ አራት ላይ ሲናገር አንተ የተኛ ንቃ ክርስቶስ ያበራልሃል ድንቁርና እንቅልፍ ነው አሁን ታሪክ አናውቅም የቤተ ክርስቲያን ታሪክ የሚያውቅ የለም የቤተ ታሪክ መጽሐፍ ቅዱስን ሰው አያውቅም መጽሐፍ ቅዱስን አሁን የሆነ ሰው መጥቶ እናታችሁን ላስተዋውቃችሁ ቢላችሁ ምን ትላላችሁ እቼ እናትህ ናት ስማ ወይ ዞሮ መሰረት ትባላለች የወለደች በዚህ ቀን ነው ቢላችሁ አሁን ምን ትላላችሁ አረ አርፈ ተቀመጥ እኔ አትሉ አትሉም ወይ አሁን የቤተ ክርስቲያን መጽሐፍ ቅዱስን የምትኖር ቤተ ክርስቲያን የምትናገር አይደለችም የምትኖር ቤተ ክርስቲያን መጽሐፍ ቅዱስ እንደማታውቅ መጽሐፍ ቅዱስ እንዲ ነው የሚለው መጽሐፍ ቅዱስ እንዲ ነው የሚለው መጽሐፍ ብለው ገለባ ተሸክመው የሚመጡ ሰዎች እንደ አዲስ እንዳልበራለት ህዝብ ሲቆጠር በጣም ነው የሚገርመኝ ይሄ ምንድን ያመጣው ስንፍና ማለት መጽሐፍ ቅዱስ በቀን በቀን እንድናነብ ግጻዌ የሚባል መጽሐፍ አላት ቤተክርስቲያን ግጻዊ ማለት 3 ቀን ከብሉ ኪዳን አንድ ከአዲስ ኪዳን አንድ ከጳውሎስ መልእክት አንድ ከወንጌል አንድ ከሐዋርያት መልእክት አንድ የሐዋርያት ስራ አንድ አድርጋ በቀን በቀን እንድናነበው የተሰራ ቅዱስ ያሬድ የሰራው መጽሐፍ ማንኛውም ኦርቶዶክሳዊ መጽሐፍ ቅዱስን በቀን የማንበብ ግዴት አለበት በቀን መጽሐፍ ቅዱስ አንድ ክርስቲያን በቀን ሰላሳ ምዕራፍ መዝሙረ ዳዊት የመጸለይ ግዴት አለበት ኦርቶዶክስ ምዕራፍ ምናልባት ሌሎቹ መጣችሁ በጌታ በኢየሱስ ስም መጽሐፍ ቅዱስ ልስበክ የሚለው አንድ ምዕራፍ መጽሐፍ ቅዱስ ሳይጸልይ ነው ቁርሱን እየበላ ያለ አንብቦ ነው እንደዛ የሚለው ማለት አልጸለየም ከጸለይም ጌታ ኢየሱስ ሆይ በቃ እንደዚህ እንደዚህ አድርግ ብሎ መምጣት ነው ግን በቀን ይሁላችሁ አሁን ሰምታችሁኛል አንድ ኦርቶዶክሳዊ መዝሙረ ዳዊት መጽሐፍ ቅዱስ አድድ ነው አይደለም ሰላሳ ምዕራፍ መዝሙረ ዳዊት እንዲጸልይ ቅዱስ ጳውሎስ ኤፌሶን ምዕራፍ ስድስት ላይ መዝሙራትን ዘምሩ በሁሉ አመስግኑ ስላለ ቅዱስ ያሬድ መቶ አምሳውን ዳዊት በሰባት ቀን ከፍሎ 30 30 መዝሙር እንድንዘምር ታዘና ሰላሳ ምዕራፍ መጽሐፍ ቅዱስ የሚያነብ ኦርቶዶክስ መጽሐፍ ቅዱስ አታነብም ይባላል ይባላል በስጋ ወጥ ግጥም አድርጎ የበላን ሰውዬ ጦምክን ስለዋልክ እስኪ ቆሎ ይባላል አይባልም በፍጹም እግዚአብሔር በሚያውቀው ታዲያ መሳቂያና እና መሳለቂያ እንደማናውቅ ቤተ ክርስቲያን ከመሰረቷ ከቅጥሯ ጀምሮ አሁን ቤተ ክርስቲያን ውስጥ እያንዳንዷ ነገር በትርጉም ነው የምትደረገው እያንዳንዷ በትርጉም እኔ የእኔ ቆብ አሁን ይሄ ምን ይመስላችኋል? በዚሁ ማንኛውም ኦርቶዶክስ በልብሱ ባነጋገሩ ክርስቶስን የመስበክ ግዴታ አለበት ክርስቶስን የመስበክ ግዴታ ለምሳሌ አሁን ይሄ ይሄ ቆብ አለ ይህን እንቆም ፀሐይ እንዳይመታ አይደለም የለበስኩት ክርስቶስ በድንግልና ኖረና ምን አደረገ የሸዋ ክሊል አደረ መንኮሳት መነኮሳት በድንግልና ይኖሩና ምን ያደርጋሉ የሸዋ ክሊሉ ምሳሌ የሚሆን ቆብ ያደርጋሉ ይሄ ቀሚሱ ክርስቶስ በለታርብ የለበሰውን ቀሚስ ነው የሚያመለክተው አንተ በለታር ለእኔ ስትል ከለሜዳ እንደለበስክ እኔም ደግሞ ለአንተ ቀሚስ ተቀብዬ ለብሼ ያንተን መከራ ነው ቢቻለኝስ ክርስቶስን በሞቱም ልመስለው እወዳለሁ ብሎ ቅዱስ ጳውሎስ ፊልጵስስ ምራፍ 3 ቁጥር 11 ላይ እንደተናገረ ያንን እንድንመስል ነው የተደረገው ቅዳሴ ስንገባ ለምሳሌ ይሄ ቤተክርስቲያን ነው ያቺ ቤተልሔም ትባላለች ወደዚያ ዙራችሁ ማየት ትችላላችሁ ቤተልሔም ትባላ ኦርቶዶክስ ስለዚህ የምንቆርብበት የምንቆርብበት ስጋው ደግሞ የሚዘጋጅበት ህብስት ከዚያ አንስተው በመሶበ ወርቅ ይዘውት ይመጣሉ እዚህ ይሄ መቅደሱ ነው እዚህ ላይ ተፈትቶ ለምእመናን ይሰጣል እሺ ገብቷችኋል የሆነ ነገር ክርስቶስ የተወለደ የት ነው የተቆረሰ የት ነው ቀራኔው ቤተ ክርስቲያን የምን ምሳሌ ናት ማለት ነው የቀራኔው ከቤተ የተወለደው ክርስቶስ በቀራኔው ተሰቅሎ ስጋዬን ብሉ ደሜን ስጠጡ ብሎ ሰጠኝ ብላን የምትሰብኮች ቤተ ክርስቲያን ማለት ነው እያንዳንዱ ነገር ለክርስቶስ ካልሆነ ክርስትና የለም እያንዳንዱ ነገር ይሄንን ስንፍናችን ማንበ ነገረን ነው እንዲህ ቅዱስ ሁ እኛ ኮ የቅዱስ ዮሐንስ አፈወርቅ ልጅ ነን ቅዱስ ዮሐንስ ወርቅ ምን እንደሚታውቃላችሁ የቅዱስ ጳውሎስን አስራ አራቱን መልእክት በሳምንት ሁለት ጊዜ ነባቸዋለ በሳምንት ጊዜ በሉ አስራ አራቱን በሳምንት ስንት ጊዜ አስራ አራቱን በሳምንት ሁለት ጊዜ ከዛ ምን ይላል መሰላችሁ እንደገና ደግሞ ቅዳሴ ላይ ከእናንተ ጋር ስሰማቸው እንደ መሰንቆ ድምፅ ልቤን ይመስጡታል ይለን ሳስቼ ሰማቸዋለሁ ይላል ከቅዱስ ጳውሎስ መልእክት ትንሿ ምዕራፍ ቅዳሴ ላይ ስትነበብ ከሳምንት ሁለት ቀን ሁለት ጊዜ ዘልቄው እንደገና ልቤን እንደ መሰንቆ ይመስጠኛል የክርስቶስ ስትንፋስ ነው እናብሎ ይነገር የነዚህ ልጆች ነን እኛ ልጆች ነን እንኳ ለተጻፈው ቃል ለመጽፉ ፍቅር ያለን ርጊስ አባጆ ዘጋ ስጫ ሰማኒያ ያህዱ መጻሕፍትን በአቅማዳ ከቶ ብራናውን ተሸክሞ የክርስቶስ ቃል ሆይ በእኔ የደርብኝ ቀን ሲያነበው እየዋለ ሲተረጉመው እየዋለ መጽሐፉን ተሸክሞ እናንተ የክርስቶስ ትንፋሶች በእኔ የደሩብኛል ተሸክሞ ቤተክርስቲያኑ ይዞር ነበር አባቶቻችን ያስተማሩን እንደዚህ ነው ቃልህ ለጉሮሮ ጣፋጭ ነው እቺ ቤተክርስቲያን ቅዱስ ቂርቆስ ቤተክርስቲያን ነው አይደል ቅዱስ ቂርቆስን ክርስቶስን ካድ ብለው የሶስት ዓመት ልጅ ነው መርዝ ይሄ መራራ ቅጠል በጥብጣው ሲገጡት ምን እንደ ያለ ቃል ለጉሮሮይ ጠፈጭ ነው ብሎ ንብር ይተነገር ይሄ መጽሐፍ ቅዱስ ነው ከንጉሱ ፊት ዶ እንዴት ያለ ሰላም ያለ ህፃና አለው አዎ ለኔ ሰላም ይገባኛል ለአንተ ግን ሰላም አይገባህም ለዝንጎች ሰላም የላቸውም ይላልና ማን ነው እንደዚህ ሊተናገረ ኢሳያስ ነው ሰማይታት መጽሐፍትን እየጠቀሱ ነው ያስተማሩ እንዳለ ድጓው አሁን ዘርግቼ እያነበብኩ አሁን ብተረጉምላችሁ ብናብራራው በአማርኛ መጽሐፍ ቅዱስ ሙሉ ነው ያለው እናንተ ግን እግዚአብሔር የተመሰገነ ይሆን ምን አለባችሁ ሁለት ጥቅስ የመጣ ሰው ሲያዋዥቃችሁ ይውላል ሲያዋዥቃችሁ ይውላል በደንብ ማወቅ አለባችሁ መጽሐፍ ቅዱስ ማንበብ አለባችሁ መማር አለባችሁ ታናሱ በልስጥ ይጎበዝ ከየት ከዚህ በሉ ከየት የት ከዚህ ከዚህ ከስልካችሁ ውጡ ተኝተ እንዲህ ሰው እስከ ሰባት ሰዓት እስከ ሰባት ሰዓት ፌስቡክ ሲያይሎ ሶስት ሰዓት ይነሳነ ደሞ መልሶ ምን ነው ፌስቡክ አረባካችሁ ከዚህ ተነሱ ከዚህ እንነሳ በሉ ከስንፍና መነሳት አለባችሁ ከማይጠቅማችሁ ወሬ ከማይጠቃችሁ ጭቅጭቅ ከማይጠቅማችሁ ንትርክ መውጣት አለባችሁ በቃ የማይጠቅማችሁ ነገር ተውት የሆነ ሰው ራሱ ጓደኛ ጓደኛ ተጣልቷችሁ ቴክስት ከሳፈል ያን በመመለስ ጊዜ ማባከን የለብህም ከሱም ውጣ ቶ ዝም ብለ ወንድሜ መስሎ ከሆነ ይቅርታ እኔ እንደዚህ አላሰብኩትም ሌላ ጊዜ ተገራ የተናወራል ብለዝ ጋር ቴክስ አልምበ አሽርሃለሁ እያልቅ ጊዜ ማባከን የለብህም እንዴ ለምን ታባክናላችሁ በ ጊዜ በጣም ውድ ነው ጊዜ ምንድነው ነው ህይወት ነው ሕይወትህን ያበላሽ እን እንዴ ዘመናቸውን በሙሉ መጽሐፍትን ሲመረምሩ የነበሩት አይሁድ እኳ አልጸደቁበትም ሶስት ሰዓት አብሮት የዋለው ወንበዴ ግን አቤቱ በመንግስትህ እነዚያ በአርባ ዓመት ያልተጠቀሙትን እሱ ሶስት ሰዓት ተጠቅሞ ነው የጸደቅ ከተጠቀምክበት ከሶስት መቶ ዓመት ጅልነት የሶስት ሰዓት ብልህነት ይሻል ጊዜን ማባከን አይገባም ክርስቶስ ይህን ጊዜ የሰጠን እንድንጠቀምበት ከእሱ ጋር እንድንመሰጥበት ነው እንድንመሰጥበት በጣም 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 አንድ የበረሃ አባት በበረሃ የሚኖር አባት ነው በክርስቶስ ማመን ማለት ለክርስቶስ መሞት ማለት ነው ይላል እስኪ በሉ በክርስቶስ ማመን ማለት ለክርስቶስ ምን ማለት ነው መሞት ማለት ምን ማለት ነው መለየት ማለት ነው? አንተ ከምትወደው ክርስቶስ ከሚጠላው ነገር መለየት አለበት ለክርስቶስ እሱ ለአንተ እንደሞተ አንተ ደግሞ ለእሱ መሞት አለበ። እሱ ሊያድንህን የሞተው አንተ ግን እሱ እንዲያከብር ነው የምትሞተው ያንን አድርግ ነው እና መነሳት መነሳት ምላችሁ ከስንፍናችሁ ጊዜን ከምታባክኑበት ቁጭ ብላችሁ ከምታወሩበት ለውጥ የማታመጡበትን ፖለቲካ ከምታወሩበት ቁጭ ብሎ አሁን ፖለቲካ የሚያወራ ሰው አለ ረጅም ፊልሞችን ከምታየው ረጅም ድራማዎችን ከምታዩ መጽሐፍ አንብቡበት መጽሐፍ ቅዱስ የመጀመሪያ የህይወት መመሪያችሁ መሆን ይገባዋል ማለዳ አንድ ምዕራፍ ማታ ራሱ ከመተኘታችሁ በፊት የተቀደሰ ነገር ሰምታችሁ ነው መኝታችሁን በረከተ ነገር መደምደም የለባችሁ የተቀደሰ ነገር አይታችሁ ከተኛችሁ ሌሊቱ ሁሉ የተቀደሰ ነገር ታያላችሁ በህልማችሁ ስኳን ሳይቀር ግን ህልም እንዳትከተሉ ደግሞ ሰይጣን እንዳይጫወትባቸው ስለዚህ ጊዜን መጠቀም ቦታን መጠቀም እስኪ ቦታን መጠቀም በሉ አሁን ለእናንተ ያ ትልቅ እድል ነው እግዚአብሔር በሚያውቀው ማለት ነው መርከብ የምሰሩ ከሆነ በጣም ትልቅ እድል ነው ብዙ ታነባላችሁ ረጅም ጊዜ መጸለይ ትችላላችሁ አብዛኛው ሰው ደግሞ መርከብ የሚሰራ ሰው መርከብ ውስጥ ነው የሚኖረው በቃ በጣም ብዙ አመትም ሁሉ ሊኖር ይችላል ረፍቱም ጥቂት እንደሆነ ነግረውኛል ሰዎች ማለት ነው ስለዚህ ዚያን ማለት እግዚአብሔር ሁኔታዎችን እንዲለውጥለት የሚፈልግ ሳይሆን ሁኔታዎችን ወደ ራሱ እያመጣ የሚኖር ማለት ነው ያገኘኸውን ነገር እድል አርገ ምን ታደርግበታለህ ትጠቀምበታለህ ማለት ነው ያገኘኸውን ነገር የገጠምህን የህይወት መስመር ክርስቶስን ለማምለክ ክርስቶስን ለመከተል ተጠቀምበት ያገኘህትን መንገድ ማለት ነው አይ እንዲህ ሲሆንልኝ እንትንላለሁ ከእንደዚህ አይነት ሁኔታ ስወጣ እንዲህ አደርጋለሁ የሚባል ክርስትና የለም የነገ ክርስትናም የለም የዛሬ ክርስትናን ያለው የመዳን ቀን ዛሬ ነው ከዛሬም መቼ ነው አሁን ነው ስለዚህ እኔ ከዛሬ ጀማሪው የምተንግዳችሁ ጊዜያችሁን በአግባቡ እንድትጠቀሙ ሳትጸልዩ እንዳትኖሩ ራሳችሁን በኃጢአት እንዳትሸነግሉ ሰው ብቸኝነቱን የሚረሳው በምንድን ነው በኃጢአት ነው ብቻችሁን ረጅም ጊዜ ስታሳልፉ ወደማትፈልጉት ዝሙት ወደማትፈልጉት መጠጥ ልትሄዱ ትችላላችሁ ብቸኝነታችሁን በክርስቶስ አጽናኑት እንጂ በኃጢአት አታጽናኑት በርኩሰት የሚጽናና ኃጢአት የሚያዳክም መጽናኛ ነው ኃጢአት መልስ ሰጥቶ ያውቅም ሌላ ኃጢአት ማድረግ ይፈልግ አንዳንድ ጊዜ ሰይጣን ከኃጢአት ወደ ኃጢአት የሚመራ ምን እያለ ይመስላቸዋል የዛሬ ላርግና ድግም አይደግመኝም ከዛ ደግሞ ያ ደግሞ ምን ያደረጋል ትዝታ ይጥልባል ሪኮሊንግ ይጥልና ደግሞ መልሶ የዛሬ ላርግና አይደግመኝም ኃጢአት መልስ ሆኖ አያውቅም የሚባለው ለዚህ ነው። ኃጢአት መልስ ሆኖ አያውቅም መልስ የሚሆነው ንጽህና ነው እና ንጽህናችሁን ጠብቁ በነገራችሁ ላይ መርከብ በብዙ መንገድ ነው የተተረጎመው መርከብ ንጽህና በመርከብ ነው የሚተረጎመው ለምሳሌ መርከቡ ቢሰበር ጓዙ ምን ይላል ጓዙ ምን ይላል ይሰጥማል የተጫነው ሰው ሁሉ ይሰጥማል እና ንጽህና መርከብ ነው ይባላል ንጽህና ምንድን ነው መርከብ ነው ንጽህና መርከብ ከሆነ ንጽህና መርከብ ከሆነ ሰዎቹ ደግሞ ጓዙን ደግሞ እንደ ሌሎች እቅዶች ውሰዱት በሕይወታችን እንደምናቅዳቸው እቅዶች ውሰዱት ውላችሁ መርከቡ ሲሰበር በመርከቡ ላይ የተጫኑት ሁሉ እንደሚሰጥሙ ሰው ንጽህናውን በኃጢአት ሲያቆሽሸው እቅዶቹ ሁሉ አብረው ይበላሹበታል ተስፋው ሁሉ ይበላሻል ሌላው ቀርቶ ልጸል ቢል እንዲሁነ ስጸል አታፍርም እንዲ ይለዋል ማለት ስለዚህ መርከቡ ጥንቃቄ ሊጠበቅ ይገባል ማለት ና ንጽህናችሁን በደንብ አድርጉ የጆሮ ንጽህና በጆሮችሁ ርኩሰት ላለመስማት በአይናችሁ ርኩስ ነገር ለማየት የአይን ንጽህና የሰው የህይወት በሮቹ የሚባሉት እነዚህ አምስቱ ናቸው በእነዚህ በአምስቱ ህዋሳት የሚገቡት ነው ህሊናውን ማርከስ የሚጀምረው እሱ ረጅም ነገር አለው እሱን አንብባችሁ ድረሱበት በደንብ አርጋችሁ ሰው እነዚህን ከጠበቀ ህሊናው ሊረክስ አይችልም የሚያየውና የሚሰማው ነገር የሚያረክሰው እና የረከሰ ነገር ላለማየት መርከባችሁን ጠብቁ ከዛ ሌለው እንዳይበላሽባችሁ እቅዳችሁ ይበላሻል ተስፋችሁ ይበላሻል ስራችሁ ይበላሻል ገንዘባችሁ ይባክናል ሁሉ ነገር የሚበላቸው መርከቡ ሲሰበር ነው ከቃል ጓር ናችሁ ሌላው መርከብ በሆድ ይመሰላል እስቲ ሆድ በሉ መርከብ እንግዲህ አንድ መርከብ ስንት ቶን እንደሚጭን መቶ ቶን መጫን ያለበት መርከብ ሁለት መቶ ቢጭ ምን ይሆናል አቤት ሆድ መርከብ ነው ያለ መጠ ስንጨንበት ምን ይሆናል ይሰጥማል ምንድሮ የሚሰጥመው ሆዳም ሰው እቅድ የለውም ሰጥሟል በሆድ ምንም እቅድ የለውም ተስፋም የለውም እንደዚሁ ነው ቤተክርስቲያን እንደዚሁና ሰው እየሞተ ነው እንደዚህ ችግር ደርሶ ያው ነው ምን ታረጋለ ይያለ መብላት አይዞርለትም ሁሉ ማለት አስጥሞታል በቃ እንደውም የሚለው እኔ በነገራት ነው የሚለው እኔ እንደ ጭንቅ ነገር መስማት አለ አድርግልኝ በቃ እኔ ቀለል ብሎ መኖር ነው የምፈልግ ይላል ይሄ የሚያደረገው ምንድን ነው ሆዳብ ነ ሆዱ በቃ አስጥሞታል ሌላ መስማት አይፈልግም አብሶ ሀብት ከሆነ ደግሞ ይብሰዋል ምክንያቱም እያደረጉ ነው ኖኖኖኖ ልጀን የሚያስጨንቅ ነገራት አትንገሩብ እየተባለ ነው የሚያድርገው እና እና ሆዳ ማቱ ነው መጥናችሁ መብላት አለባችሁ ጾም መጾም አለባችሁ አሁን ብሎ ብለው ብለው ፈረንጆቹ አቅቷቸው ወደኛ እየሮቱ እየሮጡ እየመጡ ነው እግዚአብሔር የተመሰገነ ለምድ እየመጡ ነው ምላቸው ድሮ ጾም ነውር ነው የምግብ መፈጨት ልመት የሚፈጠ እንሽርሽሪት የሚካሄደው በየስንት ሰዓት ነው አሉ በየአራት አሁን ግን በአራት አንድ ሰዓት አንድ ጊዜ መብላት ወይም መጾም ከካንሰር ይጠብቃለ ተመስገ እንኳን ካንሰርን አመጣው እግዚአብሔር መጾም ራሱ ለጤና ጥሩ ነው ብለው አቁቁጫሉ ማለት መኖር ማለት መደሰት ነው በቃ የፈለግከውን ነገር ስራ አሁን ሳታኒክ ባይብል የሚባል መጽሐፍ ቅዱስ ማለት ባይብል ስረቅ ነው የሚል ጊዜ ቢኖር ኑሮ አነብላችሁ ነበር ቤት ነው ግን ያለ መጽሐፉና ሲገርመ ነበር ተቃራኒ ነው ክርስቶስ የምታዙ ብፁዋን ናችሁ ይላል እሱ ደግሞ ደስ ይበል የምትደሰቱ ብፁዋን ናቸሁ አለ አሁን ደስታን ፍለጋ እኮ ነው ከሴት ጋር ደስታ አልበቃው ቢል ሰው ምንጀመረ ጀመረ ግብረ ሴቷ ከወንድ ጋር የምትደሰተው ደስታ ቢያንሳት ሴት ከሴት ጋር ይሄንን ያመጣው ምንድን ነው ስክር ማለት ደስታን መርህ ማድረግ ነው አሁን ሲያቅታቸው ኖ መኖር ማለት መደሰት ሳይሆን ሰልፍ አክቹዋላይዜሽን ነው አሉ ራስን ምን ማድረግ ነው ማግኘትና እውን ማድረግ ነው አሁን ይሄን ካመጡልን ዌልካም ብለን ሰልፍ አክቹዋላይዜሽን ማለት ዳዊት ለሰሎሞን ምን ያለው ነው ልጀ ሆይ ሰው ሁን በሉ እንደ እንስሳ ሳይሆን እንደማን መኖር ነው ሰው መሆን እንደ ሰው መሆን ነው ስለዚህ ታስባለ አስቦ መኖር ነው እንድታስብ የሰው ክብሩ ማሰቡ ነው አስበ ስትኖር ከእንስሳት ትሻላለ ማሰብ ስታቆም አውሬ ትሆናለህ ስለ ዝምድና አታውቅም ስለ ጾም አታውቅም ስለ ምንም አታውቅም ነውር ክብር ይሆናል ሁሉ ነገር ደስ እስካለ ድረስ ታደርገዋለ ያን ጊዜ ከእንስሳት እኩል ትሆናል እንዲያውም ታንሳለ እሱ ሳይገጥ አሁን እኮ በጣም ይገርማል ስልክ እንዴት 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 አሁን የስልክ ሴንሰር እኔ ሁልጊዜ ነው የሚያስቀ ሁልጊዜም ስለምናገረው አሁን እንድገመው ስልክ በጣም ነው ሰውን የሚሳደበው አሁን መሰልጠን በሉ ስ በሉ በሉ መሰልጠን ጥሩ መሰልጠን ማለት ምን ማለት ነው ስልጣኔ ማለት መሰልጠን ማለት ቃሉ መሰልጠን የሚለው ግዝ ነው ቃሉ መሰልጠን የሚለው የግዝ ቃል ነው እና መሰልጠን ማለት መቻል ማለት ነው እስኪ መቻል በሉ አንድ ሰው አናጺነት ሰለጠነ ነው ካለ ምን ማለት ነው አናጺነት ምን ማለት ማለት ነው ቻለ እና መሰልጠን ማለት ምን ማለት ነው መቻል ጥሩ ነው አሁን ስልክ ሰልጥኗል ይሄ ምንድን ትሉት በፊት እንትን የምት የፊት ፓስወርድ ምበ ፌስ አይዲ ነው ምንድን ነው እንደዚህ ታሳየዋል አሁን እኔ ሌላ ሰው መጥቶ ኖ ይላል ሰልጥኗል ማለት ነው ሰው ግን አሁን አያውቅም የሚረባውን አያውቅ የሚጎዳውን ያውቅ የሚያገባትን አያወጣውቅ አያውቃት የምታገበውን አታውቀው ስልክ ሰልጥኗል ግርም ምን የሚያደርገኝ ሴንስ እያደረገ አሁን ሰው ቢሰርቁት አያውቅ የሚሰርቁትን አያውቅ የሚያጠፉትን አያውቅ የሚያለሙትን አያውቅ ሲደግፉ ይደግፋል ሲነቅፉ ይነቅፋል ሆ ሲሉት ሆይላል ውጣ ሲሉት ይወጣል ግባ ሲሉት ይገባል ዝንጀሮ ሆኗል ሰው ስልኩን የሰለጠነ ወይ ሰውን የሰለጠነ ስለዚህ ቆርቆሮ በሰው ላይ ሰልጥኗል ሰው ግን በቆርቆሮ ላይ መሰልጠን አልቻለም ሰው ቆርቆሮን ተጠቅሞ ስራ መስራት አልቻለም ቆርቆሮ ሰልጥኖ ግን በሰው ላይ ስራ እየሰራብን ነው የገዛ ስልኩ ሰውን አደንዝዞ አጥፍቶታል አሁን አጥፍቶታል ስለዚህ አሁን የምነግራችሁ ሆዳም አትኑ ሆድ ስታበዙ እንቅልፋም ትሆናላችሁ ሀሳብ የለች ትሆናላችሁ የተረጋጋ ሰው መሆን አትችሉ አንድ በበረሃ የሚኖር አባት ምንድን ነው የሚለው በደፈረሰ ውሃ ፊትን ማየት አይቻልም ነው የሚለው እስቲ በሉ ይቻላል አይቻለም ሆድ አይምሮን ያደፈርሳል ነው የሚለው አይምሮን ያደፈርሳ ረጅም ጊዜ ስትበላ አጠርተ ማየት አትችልም የራስህን ስህተቶች ማስታወስ አትችልም ትናንትን መገምገም አትችልም ለነገ ማቀድ አትችልም አሁን ምን ውስጥ እንዳለ ማወቅ አትችልም ያደነዝዝሃል አይምሮሆን ያደፈርሰዋል እና አትስከሩ አትጠጡ ፈጽሙ ምን ያደረግላችኋል መጥናችሁ ኑሩ እንቅልፍ አተብሉ እንቅልፍ የሚያበዛ ሰው የጤነኛ ሰው እንቅልፉ ስንት ነው አራት ሰዓት ስምንት ሰዓት የሚባል የለም ፈረንጆቹ ሞኝ ናቸው ጌታ ሰዓት ስምንት የሚተኙ እንዳይመስል አሁን የገዲት ልጅ ውጭ ሀገር ዳ ሲባስ ታውቃላችሁ ከዚህ መተው እዚያ በኋለ ጥሩ ቀሚስ ለብሰው ጥሩ ፖርሳ ይዘው መጥተው በከተማው እንዴ እንዴ እያሉ ሲያወሩ ሲዝናኑ ከድሞ ይመጡ ይመስላችኋል? ምሽት አስራ ሁለት ሰዓት እስከ ጠዋጡ አስራ ሁለት ሰዓት ይሰራሉ ቆመው ማለት ነው አስራ ሁለት ሰዓት ሰው እንዲ እንደ ቆመ ይሰራል አስራ ሁለት ሰዓት ታክሲ ይሰራሉ ንድት እያደረጓቸው ሞተር እየጋለ ማለት ነው አስራ ሁለት ሰዓት ይሰራሉ ለእኛ ነው ይሄ ንድፈ ሀሳቡ ለእኛ ነው የሚነገረን ለእነሱ ስራው ነው የሚነገር ገንዘቡን ለእነሱ ኃጢአቱን ለእኛ ነው የሚሰጡን ፈረንጆቹ እብደቱን ለእኛ አንተ ሮናልዶ ነው ጥሩ እንትና ነው ጥሩ ትላለህ እሱ ዶላር ነው ያከማቸው ምን አገበት ከሱ አንድ ብር ስ ልኮለት የሚያውቅ እስቲ እንዲ ለበአል እን አንድ በግ ብሎ ልኮላቸው ያውቃል ምንጨነቀ እሱ የጫማ ቁጥሩን ሳይቀር ምሸመድዱ ምን በወጣቸው ነው እንትና ሊያገባ ነው ምን አገባ አንተ እኳ አላገባህ የምታገባበት አንድ ጎጆ አልቀለስክም አምስት ብር የለህም እንትና የሚባለው ተጫዋች ሊያገባ ነው ምንጨነቀ እንትና የሚባለው ዘፋይ ሊያገባ ነው እንደዚህ ያለ ነገር መቅረት አለበት በትክክል መኖር መጀመር አለባቸው እስኪ መነሳት በሉ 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 ከዚህ ተነሱ በሉ እስኪ ከምን ከሆዳምነት በሉ ከወሬ ከወሬ ደግሞ አንድ ልንገራችሁ እስኪ አሁን ኢትዮጵያ እንድትምትተካከለው እንደዚህ ስጦን ነው አዎ ችግሩ የንትና ነው አዎ ችግሩ የምክትሉ ነው አይንትን ወይ ነው እነዚህ ሰዎች አይሰሙም ሌላ ሌላ ነገርና ሌላ ዓለም ውስጥ ናቸው ላይሰሙ ሰሙ ለምን ጊዜን ታባክላለ ዝብለ ስራ ንስራ እኔ እውነቴ ነው አሁን መቶ ሰው እንዲኑ ፖለቲካው እንዴት ያዩታል ኢትዮጵያ እኔ ምንም አላይም እኔ የማየው አሁን ማስተማር ነው ዱሻ ማስተማር ነው ምን ማለት እንደሆነ ግን ገብቷቸዋል የራስ ግን ስራ ለማይሰማ ሰው አትናገር አይሰሙህም ጊዜ ንየሚያበቀሉ እንትና እንደዚህ ያደርገው እንትን ድ የእንትን ኃላፊው ነው ምናምን አይደለም አልገባም ገብተዋል እንዲህ ፈጣሪ ሰዎቹ አይሰሟችሁም እውነቴን ነው ዝም ብላችሁ አታውሩ ስራችሁን ስሩ ዝም ብላችሁ ሰምታችኋል የማትጠቀሙበትን ጩኸት አትጩሁ ለውጥ የማታመጡበትን ንግግር አትናገሩ ሰው አይሰማችሁም አሁን እኔ ብድግብዬ እንትን የተከበራችሁ የኢትዮጵያ እንትኖች እና እንትኖች እና እንትኖች ብላሁን ይሰሙኛል ቁጭበል ዝመነው ዝም ስራውን ለፍልፍ ብሎ ስራ ነው የሚሰራ እኔ ስለዚህ አልናገርም እንዴ ስራዬ ነው የምሰራ ስራችሁን ስሩ ዝምላችሁ ትምህርታችሁ የምትማር ከሆነ ተማር እየነገር ከሆነ ነግር ዝም ብለ ለውጥ የምታመጡበት ነገር ብትከራከሩ ጥሩ ያን ለባለ ድርሻ መተው አላችሁ ስለዚህ ከምነው ነፃ የምንወጣው ባሉ ነገሩ እንጂ ቆሬ ቲክቶክ ታውቃላችሁ አይደል ቲክቶክ ለምንድን የተፈጠረ ሰው ሁሉ የወሬ ሱሱን እንዲወጣ ነው ሰው ወሬያም ስለሆነ ያወራል ቲክቶክ ቲክቶክ ቲክ ሚንስ ቆርጠ መውሰድ ነው አይደል በቃ ዝም ላይ የመጣልን ቲክ ታረጋለ ቶክ ታረጋለ ታወራለ ቲክቶክ እና እንደዚህ የሚያስወሩን ለምድ ሰው ወሬኛ እንደሆነ ነው ምን ያህል ሰውን ማደንዘዝ ይፈለጋል እንዳናስብ እኮ ነው የሚያደርጉን ይገባቸዋል ግን ፈረንጆች የሚሰሩት ስራ ወይም መምላክን ቃል እየነገርኳቸው አይደለም ፈረንጆቹ የሚፈልጉት እንዳናስብ ነው እዚህ ምን ያደርገዋል? አየህ አየ ትግሬ ስለወንክ ነው እንዲያደርጉ ይላል አየ አማራ ስለወንክ ነው እንዲያደርጉ እንትን ኦሮሞ ስለወንክ ነው እንዲሆን የቤት ስራ ይሰጡናል እነሱ በዚህ ስንባላላቸው የለም የለም እነዚህ ሰዎች እኮ የቤት ስራ እየሰጡ ኢትዮጵያ ሊያፈርሷት ነው እኛ እንድ መሆን አለብን ብለን እንዳናስብ ደግሞ ምን ያደርገዋል በቲክቶክ ያደነዝዛል ችግሩን ለመርሳት እዚያ ውስጥ ገብተ ትደነዝዛለ ገብተ ትደነዝዛለ መፍትሄ ማሰብ አትችልም ስለዚህ ከእንደዚህ ያለ ወሬኛነት ውጡ ወሬ ይዛችሁም አታናፍሱ የወሬ ደጋፊ ማትሆኑ የወሬ አረበኛ ማትሆኑ የወሬ ክርስቲያን ማትሆኑ ታውት ስለ ድንግል ማርያም ስለ ቅዱሳን ስለምናን የሚያወራውን ጴንጤውን ታውት ይለፍልፍ አንተ መጽሐፍ ቅዱስን ተማር እግዚአብሔርን አምልክ ተከተል በነገራችን ላይ ሞኝ ሰው ጅል ሰው ስራ ሰርቶ መክበር ሲያቅተው ምን ያደረጋል የሰሩ ሰዎችን በመንቀፍ ክብር ያገኛል ማለት ሰርቶ መክበር አይችልም ግን የሰሩትን ይለቅፋል ይህ እኮ ሳይኮሎጂ ነው የተንኮል ሳይኮሎጂ ማለት ነው ታዋቂ ሰው መሆን ካቃተው ታዋቂ ሰው ይሰደባል ከዛሱ ምን ይሆናል ቆይ እስኪ ምን ብሎ ነው የሰደበው እያለ ሰው ሲያይለ ታዋቂ ሆናል ማለት ድንግል ማርያምን ክሊክ ሲያረግ ኦርቶዶክሱ በደንብ አክቲቭ እንደሆነ ስለሚያውቅ ማርያም እንዲህ ናት ሲል ግር ሊና የኛ ሰው ሄደ አንት ውሻ ማርያም ታማልዳለች እንዲህ ሚባል መልስ የለም በስድብ መልስ የለም በዛ ፍቅር ስትመ እና በደንብ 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 ከዛ ምንደሚያደረጉት መሰላችሁ ዶክትሪን አቅደው እያስተማሩ እንዳይመስላችሁ የነገረ ድነትን ለማስተማር አይደለም ሰውን እየበጠበጡ መቆየት ነው እንዳያድግ በትምህርት መለኮት እንዳያድግ ይመስላል ለስድስት ወር ተክል ሃይማኖትን ይሳደብና ወር ትንጫጫለ የራሱን ስራ ይሰራል ስድስት ወር ሲሞላ ይመጣና ሰምራን ይሳደባል ስራ ይሰራል በወሩ ይመጣና ስራ ይሰራል አያችሁ የቤት ስራ መስጠት ማለት ፖለቲካ ነው የተያዘው ዘመዶች አላችሁ አላችሁ ስለዚህ እኔ ያውን ሺህ ነገር ቢናገር መልስ አልሰጥም ሰው የፈለገውን ማለት ይችላል ስራችንን የእግዚአብሔር ሰው ሰውሆይ በሉ አንተ ግን ዝም ብለ ስራህን ስራ ማነው እንደዚህ አለ ቅዱስ ጳውሎስ ለጢሞቴዎስ ሲነግረው ማለት የእግዚአብሔር ሰውሆይ አንተ ዝም ብለ ስራህን ስራ አንተ ራሰ የቤት ስራ ስጥ እን የቤት ስራ ትቀበል ሰዎች እንዲድኑ የክርስቶስን ወንጌል ወደ እነሱ ማድረስ እንጂ እነሱ በሚያደርጉት የነገር መቦጫጨቅ ውስጥ መግባት አያስፈልግም ለራሳቸው መተው ነው የተረዳው ቀን እግዚአብሔር ልቡን የከፈተለት ቀን ይመጣል እልክም አለማሳዝ ምክንያቱም እዚያም ውስጥ የሚድን ሰው ሊኖር ስለሚችል አላችሁ እግዚአብሔር ከሁላችን ጋር ተነሱ ከዚህ ኒድበሉ እንጂ ከምንድን ከወሬ ሌላ ቅድም ከምን ከእንቅልፍ በሉ እንቅልፋችሁ መጠን ይኖረው ሌላ እስከምንድን ምንድን ሌላ እስከምን ከጊዜ ማባከን በሉ ንጽህና ያልኩት ወደ ንጽህና እኒድ ከምን ከዝሙት በሉ እንጂ አሁን እንደዚህ ስንነ የክርስቶስ የምን ልጆች ሆን የትንሣኤው ልጆች ሆን ማለት በንስሐ መነሳት ከተስፋ መቁረጥ መነሳት መነሳት ለስራ መቁረጥ አሁን የኛ ሰው ምን ይመስላል መስላችሁ እንዲህ ይላል እኔ እኮ መጸሌ ይፈልጋለሁ በእውነት በጣም ነው የምፈልገው ግን አልችልም ይላል ግን አልችልም በቃ ሳምንት እንደ ፀሌኩ በቃ ያቋርጠኛል የሆነ ነገር እኔ አላውቅም ብላችሁ አታውቁም? እኔ እኮ በጣም ነው የምፈልገው ይላል እሺ ዮሐንስ አፈወርቅ የሚለው ንገራቸው ኢትበል እፈቅድ ባይቲቱ እወዳለሁ ብቻ አትበል እስኪ በሉ አንድ ጊዜ እወዳለሁ ብቻ እሺ አሁን አንድ ጊዜ ምሳ እወዳለሁ በሉ ጠገባችሁ እወዳለሁ ብቻ ነው ያልከው ምን ማድረግ አለብህ ምግብ ወዳለበት መሄድ አለብህ ማለት ነው አንድ ሰው ወታደር መሆን እፈልጋለሁ ብሎ ስፖርት ሳይሰራ ቢተኛ ወዳለሁ ቢል መሆን ይችላል አይችልም እኔ ሹፌር መሆን እፈልጋለሁ ና መንጃ ፈቃድ ተለማመድ ኖ ሹፌር አይሆንም የሰውዬ እኔ ምርት እፈልጋለሁ ናቆፍር አይ ብርድ ይመታኛ እንዴ የምንፈልገው ኖሮ ለምንፈልገው ነገር ደግሞ ዋጋ መክፈል የማንችል ሆነን ዋጋ ማምጣት አንችልም አንድን ነገር ለፈለጋችሁት ነገር ዋጋ እንደምትከፍሉ እርግጠኞቹ ነው ዋጋ የከፈንለት ነገር ነው ክርስትና ማለት ክርስትና ማለት ክርስቶስ የሚወደውን ነገር መርጠህ መስራት እና ለዚያ ደግሞ ዋጋ መክፈል ነው የምንከፍለው ነገር ደግሞ ምንድን ነው ፍላጎት ነው ስለዚህ ዋጋ መክፈል አለብን እወዳለው ብቻ አትበል ስለዚህ ፈንቅለህ የያዘህን ነገር ቆርጠ ውጣ ለማለት ነው ከዚህ እኒድ ከተስፋ መቁረጥ ውጡ ከውድቀት ውጡ ከአለማወቅ እንዴ ቅድም ረስታችሁብ ነው እንዴ ከድንቁርና ውጡ አላልኳችሁ አላልኳችሁም እሺ ሙዚቃን የፈለሰፍ የሙዚቃ መሳሪያዎችን በደንብ አድርጎ የፈለሰፈው ሰው ማን የሚባለው ቤትሆቨን ነው ሞዛርት ነው ሞዛርት በጣም ጎበዞች እስቲ ሞዛርትን የምታውቁት አውቱ ሞዛርት ሞዛርትን የምታውቁት ነው ያልኩ በአካል አላልኩም በታሪክ አውጡ አትፍሩ ምንም ነገር የለም አውጡት ሞዛርትን የምታውቁት በቃ ሽ ባታወጡም ሁላችሁም እሺ ስምንተኛውን የድጓ መምር የሚያውቅ ከቅዱስ ያደት ጀምሮ እሽም አያውቅ አያደል ይው ከዚህ ተነሱ በሉ ከዚህ መነሳት አለባችሁ የማይጠቅማችሁን ታሪክ እየሸመደዳችሁ የኢትዮጵያን ታሪክ አታውቁም የኤርክሲያን ታሪክ አታውቁም ስምንተኛው የድጓ መምር ማን ይባላል አባ ጊዮርጊስ ዘጋ ስጫ ይባላል እሺ አለምን የዞረው ሰውዬ የማን የሚባለው በሉ ነገር እንጂ እስቲ የሚያውቀ እሺ እሺ በአራት መቶ ሀ አምስት በአለም አቀፍ የቤተክርስቲያን ጉባኤ ምስጥሮስን ተከራክሮ የረታው የቤተ ክርስቲያን ሊቅ ማን ይባላል እሺ የምታውቁት እጃችሁን አውጡ ጥቂት ሰዎች አንድ አስር ተመስገን ነው ተመስገን ማን ነው ቅዱስ አትናቴዎስ አደ ቅዱስ አትናቴዎስ አይደለም ቅዱስ ቄርሎስ ነው ቅዱስ ቄርሎስ ነው እሺ ከቃሉ ጋር ናቸው እግዚአብሔር ከሁላችን ጋር ይሆን ቅዱስ አትናቴዎስ 325 ዓመ ምት አሬዎስን ተከራክሮ የረጣው ነው ሸውጃችሁ ነው እኮ ከቃሉ ጋር ናችሁ ስለዚህ አሁን የምነግራችሁ ታሪክ ማወቅ አለብ ከዚህ እኒድ በሉ በሉ ተነሱ በሉ እሺ ከዚህ እኒድ ከምን ከድንቁርና ታሪክ ካለማወቅ ስርዓት ካለማወቅ ሀገርን ካለማወቅ በቀጥቃላይ ክርስትናን ካለማወቅ ለምን እንደተፈጠርን ካለማወቅ ካለማወቅ ተነሱ በሉ አቤት ስለዚህ የክርስቶስ ትንሣኤ ከቂም የምንነሳበት ከተንኮል የምንነሳበት ከዚህ ሁሉ ተነስተን እሱን የምንመስልበት ነው አብረነው እንሞታለን አብረነው እንነሳለን አብረነው በጥምቀት ከእሱ ጋር እንቀበራለን በትንሣኤው አብረነው እንነሳለን በጥምቀት ከእሱ ጋር ተቀብረናልና ብሎ ቅዱስ ጳውሎስ ሮሜ ስድስት ላይ እንደነገረን ስንጠመቅ አብረን እንቀበራለን ነው መከራ መከራችን ነው ነው ከውሃው ስንወጣ ደግሞ አብረን እንነሳለን ነው ትንሣኤ ትንሣያችን ነው የክርስቶስን ትንሳኤ አምናለሁ የሚል እጁን ያወጣ። እሺ በአንድ ጊዜ በሉ በሉ ሁላችሁም እንዳወጣችሁ ትሆን ድገሙ በሉ ከዚህ በኋላ በሉ ደግሞ ከውድቀቴ እሱን ተከትዬ እነሳለሁ በሉ እግዚአብሔር ሁላችንንም ያንሳል አውርድሩት በሉ ስለዚህ ከዛሬ ጀምሮ ዛሬ ማታ እንድታቅዱ ፈልጋለሁ ለጸሎት ትነሳላችሁ ለጾም ትነሳላችሁ ለማንበብ ትነሳላችሁ ለመማር ትነሳላችሁ ቤተክርስቲያን ለመሄድ ትነሳላችሁ ለማወቅ ትነሳላችሁ ለመስራት ትነሳላችሁ ገንዘብ ለማጠራቀምም ቢሆን መነሳት አለባቸው ስራ መስራት አለብን በዚህ ዓለም በጣም ብዙ ኃይሎች አሉ አንዱ የገንዘብ ኃይል ነው ገንዘብ መውደድ የኃጢአት ሁሉ ስር ነው ሳት ይዘው ስቀር ደግሞ ባሪያ ያደረግሃል መስራት የምትችለውን እንዳሰራ ያደርግሃል እውነት እውነት ነው እንዳንራመድ ያደርገና ቤተ ክርስቲያንን ቅፍድድ አድርጎ ይዘት ስለዚህ ሰርታችሁ ገንዘብ ሊኖራችሁ ይገባል ገንዘብ መውደድና ገንዘብ ሰርቶ ማግኘት ልዩነት አለው ሌብነትን እናጠፋዋለን ስንሰራ ስለዚህ ለስራ መትከታል ሊሰራ የማይወድ ምን አይበል ነው ያለ ቅዱስ ጳውሎስ አይብላ የማይሰራ አይብላ ነው አይደል ያለው አላለም ምን ያህል እንደምሰሙኝ እኮ ለማረጋገጥ ነው? የማይሰራ አይብላ አላለም ምንድን ያለው ለምሳሌ ህፃናት ይሰራሉ እ አያችሁ እንዴት መጽሐፍ ቅዱስ ጥንቅቁ እንደሆነ የማይሰራ አይበላ ስለሚል ህፃናት አይሰሩም አይብሉ ህግ ነው አረጋውያን አይሰሩም አይብሉ ለምን አይሰሩም የማይሰራ ይብላ አላለም መስራት እየቻለ ሊሰራ የማይወድ ሰው ስራን ካልወደድክ አትብላ እና ወገኖቼ ለመስራት ለፍቅር ለአንድነት መነሳት አለብን በትንሣኤው መድን ያለም ያንሳን ዲያቆኑ ስናስቀድስ ምድነ የሚለን የተቀመጣችሁ አቤት ከዛ ቄሱ ደ የሚለው እግዚአብሔርን በመፍራት እንነሳ ነው የሚለው ስለዚህ መነሳት የክርስትና መርህ ነው ዛሬ ለስራ ለቅድስና የተነሳ ሰው ኋላ ደግሞ በክርስቶስ እና ይሄ ምን ይባላል የመጀመሪያው ትንሣኤ ይባላል አሁን ዛሬኛ የምንነሳው ትንሣኤ የመጀመሪያው ትንሣኤ ይባላል ኋለኛው ደግሞ ክርስቶስ መቶ የሚያስነሳን ዳግም ትንሣኤ ይባላል እንግዲህ ክርስቶስ የወደቀውን ልባችን ያንሳልን ሀገራችንም ከገባችበት መከራ ያንሳልን መጨረሻችሁን ያሳምርላችሁ ባላችሁበት ሁሉ እግዚአብሔር ይጠብቃችሁ ለጸሎት እንነሳ